ሰላም ጤና ይስጥልኝ። በመላው ዓለም በመሆን በአሁኑ ሰዓት የማስተላልፈውን መርሃ ግብር የምትከታተሉ ኢትዮጵያውያን የምወዳችሁ ወገኖቼ እግዚአብሔር እንኳን ለዚህ ሰዓትና ለዚህ ደቂቃ በሰላም በፍቅር በጤና አደረሰን። ከነውጣው ረዱ ከነሸለቆ ከነተራራው ከነአስቸጋሪ ሁኔታዎች ሁልጊዜ በየሰዓቱና በየደቂቃው በመናደርገው እንቅስቃሴ ውስጥ ሁሉ እግዚአብሔር ይመስገን። ለክርስትና እምነት ተከታዮች እግዚአብሔር እንኳን ለስቅለት በዓል አደረሳችሁ። ይህ በዓል ትልቅ የሆነ ምህረት የተደረገበት ሰዎች ያጠፉን የሚያደርጉትን አያውቁምና ይቅርበላቸው የተባለበት ታላቅ ዕለት ነው። ለሙስሊም ወገኖቻችንና ወንድሞቻችን ደግሞ በረመዳን ውስጥ ያለ ታላቅ የጁምዓ ሰላት ቀን ነው። ይሄ ቀን በአመት ውስጥ የሚገናኘው አንድ ጊዜ ብቻ ነው። ይህም የሚሆነው ስቅለት በረመዳን ጊዜ ከዋለ ብቻ ነው። ስለዚህ በአመት አንዴ ወይም ደግሞ በአመት አንዴ ላይከሰት የሚችል ትልቅ ግጥምጥም ስለሆነ በዛሬው ዕለት በየቦታው የቃተቱ በየቦታው የለመኑ በየስፍራው የጸለዩ ሰዎችን እግዚአብሔር አምላክ ይስማቸው፣ እግዚአብሔር አምላክ ጸሎታቸውን ይቀበላቸው ለማለት ወዳለሁ። ይህንን ብዬ በሁለት ምስጋናዎች ጀምራለሁ። የመጀመሪያው ምስጋና የሚሆነው በአሜሪካ ሂውስተን ቴክሳስ ውስጥ የሂውስተን ከተማ የሚገኙ ወገኖቼ እንኳን ለዚህ ትንሳኤ በዓል አደረሰ በሚል በአንድ ወንድም አማካይነት በተለየ መልኩ ይህን አሰርተው ልከውልኛል። ሂውስተን የምትገኙ ባለፈው በኮቪድ ምክንያት በሂውስተን የነበረውን ጉባኤና መሰባሰብ ደርሼ ከግል ምክክር አልፎ መድረክ የተከለከለበት ወቅት ስለነበረ ሂውስተን ደርሼ ብቻ ነበር የተመለስኩት። በዛን ሰዓት ስላላገኘንህ ይህን የምስጋና መልእክት ልከንልሃል። ሁልጊዜ ማስታወሻ እንዲሆን ሁልጊዜ ጠረጴዛ ላይ እንዲቀመጥ ብላችሁ ሰጥታችሁኛል። ሂውስተን ለምትገኙ ኢትዮጵያውያን ወገኖቼ በተለይ በራሳችሁ ተነሳሽነት ይህንን ላደረጋችሁ ኢትዮጵያውያን ከፍተኛ የሆነ ክብርና ምስጋና ይሁን። የመጀመሪያው ምስጋና ነው። ሁለተኛውና የመጨረሻው ምስጋና ሳይገባን በአማራ ክልል ከተደረጉ ሰልፎች በተለይ በቆቦ ከተማ አካባቢ የሶማሊ ክልላዊ ብሔራዊ ክልላዊ መንግስት ፕሬዚደንት ክቡር ሙስጠፌ መሐመድ ዑመርን የሰብአዊ መብት ታጋዩን ኦባንግ ሜቶንና የማይገባኝ እኔን ምስል አንድ ላይ በመያዝ ወጣችሁ ስላመሰገናችሁን እግዚአብሔር ክብርና ምስጋና ያድርግላችሁ ብዬ እንትላለሁ። ዛሬ የምቀርብበት ርዕስ በሚገባ በጥሞና ብትከታተሉት ጥሩ ነው የሚሆነው። ምክንያቱም አሁን ኢትዮጵያ ሀገራችን ያለችበት ሁኔታ በጣም አጣብቂኝ እጅግ በጣም ከፍተኛ የሆነ ፈተና ነው። ፈተናው ሁልጊዜ የሚደረገው ከሁለት ኃይሎች ነው። አንድን ሀገር ለማፍረስ በሚደረገው አጠቃላይ ጥረት ውስጥ የመጀመሪያዎቹ ጠላቶች የመጀመሪያዎቹ ክፎች ውስጥ ያሉ ኃይሎች ናቸው። አጀንዳ የሚሰጧቸው ደግሞ ቋሚ ክፎች ቋሚ ጠላቶች ሀገራቸው ስላልሆነች ብትፈርስ ብትበታተን ደም እንደውሃ ቢፈስ አጥንት ቢከሰከስ የሰው ገላ እንደጣፍ ቢነድ ደንታ ይሌላቸው በሐዘናችን ላይ የሚሳለቁ በሞታችን ላይ እስክስታ የሚመቱ ዓለም አቀፍ ኃይሎች አሉ። ስለዚህ ዛሬ የዚህ ምክንያት ምንድነው ብሎ ችግሮቹን መናገር የመፍትሄው ግማሽ አካል ነው የሚሉ ሰዎች አሉ። ይሄ ትክክለኛ እንደሆነ እንዳለቀለት ጉዳይ ባንወስድም ነገር ግን ለመፍትሄው ብዙ መንገድ ያንደረድናል ብዙ መንገድ ያስጉዘናል። ስለዚህ ችግሮቹን አፍጠው አግጠው የመጡብንን በኢትዮጵያ ላይ የመጡ ተውሳኮች በሚገባ ማወቅና በዚህ ውልክ መደራጀት በዚህ ውልክ መዘጋጀት ያስፈልጋል። ስለዚህ ዛሬ ፍርጥ አድርገን መሰረታዊ በሆኑ ጉዳዮች ላይ መነጋገራችን አይቀርም። የትኛውም አካል ይሄን ይላል ይሄን ያደርጋል ተብሎ ምህረት ሊደረግለት አይገባም። ምክንያቱም በሀገር በኢትዮጵያ ድርድር የለም። ይቺ ሀገር የቆየችው በዘመናት መስዋዕትነት ነው። አባቶቻችን በአራቱ ማዕዘን ደማቸውን አፍሰዋል አጥንታቸውን ከስክሰዋል። በቀብሩ ጉድጓድ ውስጥ ለዘመናት ለአምስት ዓመት ለምሳሌ በአርበኝነት ትግል ውስጥ ተወድቀዋል። እንዲህ ሆኖ ጎን ለጎን ወድቀው ኢትዮጵያ ብለው እንጂ ሰፈር ብለው የተዋጋ አርበኛ የለም። በአድዋ ላይ ኢትዮጵያውያን
እጅ ለጅ ተያይዘው ትከሻ ለትከሻ ተቃቅፈው ከጠላት ጋር በሳንጃ ተሞሻልቀው 20 ሺ ያላነሰ ሰው ህይወቱን ገብሩ፣ 20 ሺ ያላነሰ ሰው ያቆዩት ሀገር ናት። በዘመናት ውስጥ በነበረ የንግድ የምጣኔ ሀብት የሃይማኖት የተለያዩ መስተጋብር የተሸመነች ህዝቡ በደምና በስጋ በመንፈስ የተሳሰረ ነው። ይሄንን ሊፈታ የማይችል ቋጠሮ ገመድ ቢሆን ይፈታል። ነገር ግን ሊፈታ የማይችል ቋጠሮ ለመፍታት በአንድ በኩል አጋንንታዊ ዘመቻ አለ። እሱ በጸሎት የሚመለስ ነው። በሌላ በኩል ግን እኛ የሚመለከተን ስጋዊ ፈተና አለ። በጸሎት ብቻ አይደለም፣ ከጸሎት ከሳይ ተለየ ጸሎት ዋጋ የለው። ጸሎት ትልቅ ዋጋ ቢኖራትም ጸሎት ኃይልን ብታደርግም ሀገርን በጸሎት ብቻ አባቶቻችን አላቆዩት። ከጸሎታቸው ጎን ለጎን በርካታ ተጋድሎ ያደርጉ ነበር። ያስረከቡን ሀገር በእኛ ዘመን በ21ኛው ክፍለ ዘመን ብዙ የተማሩ ልጆቻቸው ያሉ ብዙ ሊቃን ያሉ እቺ ትልቅ ሀገር በብጥስጣሽ አሳሰባ ራማጆች አንሳ ኩስሳ ተዋርዳ ስትገኝ እያንዳንዳችን ሊሰማን ይገባል። እንቅልፍ ልናጣ ይገባል። እጅ ለጅ ተያይዘን አንድ ላይ ቆመን በጣም ጥቂት የሆኑ ጎጠኞች ነገር ግን የሚያስፈሩ የሚመስሉ አደገኛ ኮብራዎች ማስቆም መቻል አለብን። መንግስት ውስጥ ያሉትን፣ በስመ ተቃዋሚ ፓርቲ ያሉትን፣ ውጭ ሀገር ነው ውስጥ ያሉ አክቲቪስቶችን እና ፖለቲከኞችን። አክቲቪስት ብቻ አይደሉም፣ አክቲቭ ቢስቶች አሉ፣ በጣም አክቲቭ የሆኑ አውሬዎች። እነዚህን ያለ ምህረት እንታገል። የሃይማኖት አባቶች፣ የገዳ አባቶችን፣ የሀገር ሽማግሌዎችን መመስገን የሚገባውን አመስግነን መኮነን የሚገባውን ካልኮነን እንትን አንልም። እዚህ ጋር በረከት ደምሴ አትሰግድም እንዴ ይላል። ከሰገደ ምን ያደርጋል? ተመልከቱ። አሁን ወደ ውስጥ ከመግባቴ በፊት እነዚህ ወያኔ ተውሳኮች ይመጣሉ። አትሰግድም እንዴ ብሎ ይጠይቀኛል። ራሱ ግን ስግደት ላይ የለም። ይህን ፈጣሪ ይጠይቀኝ። ኦኬ፣ ወደ ቁም ነገሩ ለፍ። በእነዚህ ተውሳኮች አልቋረጥም፣ አልናጠብም። የበለጠ እንድጠነክር ምስማር ሲመታ የበለጠ ይጠብቃል። ተጨፍልቀው ብያለሁ። ወያኔና ኦነጎች ተጨፍልቀው አንድ ታየን አይወጣቸውም። ሰይጣን ነው የሚወጣቸው ተጨፍልቀው። ስለዚህ በእነዚህ ተውሳኮች አንገታችንን አንደፋም። መከላከያ ሰራዊት ለአገር ዳር ድንበር እየተዋደቀ ነው። የአማራ ልዩ ኃይል ለአገር ዳር ድንበር እየተዋደቀ ነው። የአፋር ልዩ ኃይል ለአገር ዳር ድንበር እየተዋደቀ ነው። የሶማሊ ልዩ ኃይል የክልሉን ጸጥታ ቀጥ አድርጎ ይዟል። የሲዳማ ልዩ ኃይል በጣም በርካታ የምናነሳቸው አሉ፣ በየክልሉ ያሉ ልዩ ኃይሎች የሚመሰገኑ። ስለዚህ እነዛ ሰዎች እየተዋደቁ ባሉበት፣ ሰው እየታረደና እየተበለተ ባለበት በወያኔ 27 ዓመት ብቻ አይደለም እስካሁን ድረስ የቀጠለው ደም መፋሰስ ጀርባ በእያንዳንዱ ስር ወያኔ አለች። ወደ ቁም ነገር ይልግባ። ዓለም አቀፉ ዘመቻ ቁጥር አንድ ላይ የጻፍኩት 10 ነጥቦች ነው ማነሳው ዛሬ አጭር አጭር አድርጌ። የዓለም አቀፉ ዘመቻ ምክንያት ምንድን ነው ብለን ስንመለከት የመጀመሪያው ተያይዞ የሚመጣው ከግብፅ ጋር ነው። ብዙ ሰዎች ከግብፅ ጋር ያለው ሁኔታ ብታብራራልን ብላችሁኛል። ጥያቄ ያስነሳም 86 እጅ የውሃ መጠኑ ወደ ግብፅ የሚሄደው የሚነሳው ከኢትዮጵያ ነው። በርካታ የሆኑ ለም አፈር የሚሄደውና የእርሻ ስራ የምታከናውነው ከኢትዮጵያ በሚሄደው ነው። 98% ያሉ ለም አፈር ከኢትዮጵያ የሚሄድ ነው። ከዚህ ውጭ እጅግ በጣም የከበሩ ማዕድናትን ታገኛለች። ግብፅ ምጣኔ ሀብቷ የተመሰረተው በዚህ ላይ ነው። ስለዚህ ምንም እንኳን ውሃው ዛሬ ባለው ሁኔታ ግድቡ ተጽዕኖ የሚያሳድርባት ባይሆንም ወደፊት ኢትዮጵያ ካላት ሰፊ የሆነ ፕሮስፔክት አንጻር ሪትሮስፔክት የተለያዩ ነገሮችን ካልኩሌት አድርጋ እየተጠናከረች ከመጣች ኢትዮጵያ የበለጠ ዋጋ ልታስከፍለን ትችላለች የሚለው ነገር ስላለ ዛሬም ብቻ ሳይሆን ነገንም እያለሙ ኢትዮጵያን ለማተራመስ የመጀመሪያውን ነገር ያደርጋሉ ግብጾች። ለዚህ ሲሉ በዘመናት ውስጥ ሰርተዋል። በዘመናት ውስጥ በርካታ ስራዎች ሰርተዋል። አሁን ደግሞ እንመልከት። ብሪታንያ ኮመንዌልዝ በሚባለውና በቅኝ ግዛት በያዘቻቸው አገሮች ምክንያት የሱዳንና የኢትዮጵያ ድንበር የተሰመረው በብሪታንያና በኢትዮጵያ መካከል ነው። ሱዳን በቅኝ ገዢዎች ስር የተረገጠች በብሪታንያ ኢትዮጵያ ሉዓላዊት ሀገር ሆና ከግብፅ ጋር ያሉ የውሃ የመሳሰሉ ስምምነቶች የተፈረሙት ኢትዮጵያ ሉዓላዊት ሀገር ሆና ብሪታንያ ቅኝ ገዢ ሆና ነው። እነዚህ ያልነበሩ ናቸው ሁለቱ። ስለዚህ ኮመንዌልዝ በሚባሉ አገሮች ውስጥ የሚደረገውን እንቅስቃሴ በሙሉ ከዓለም አቀፍ ከስዊዝ ቦይ እና ከመሳሰሉት ጋር ተያይዞ ብሪታንያ ራሷን አሁንም እንደ ፕሮቴክተር አድርጋ ስለምትገምት
ከ1882 ጀምሮ እስከ 1922 ግብጽን ይዛ ስለነበር ከ1922 እስከ 1956ም ቀጥተኛ ለስሙ ነጻታ ብትባልም ግብጽ በብሪታንያ ስር ስለነበረች እነዚህን ሀገሮች ለመርዳትና ባለም አቀፍ ደረጃ ካለፍላጎት አንጻር በኢትዮጵያ ላይ ጫና ለማሳደር ቀን ከሌት የማትፈነቅለው ድንጋይ የለም። አንደኛ ጠላት ግብጽ፣ ሁለተኛ ጠላት ብሪታንያ ያዙልኝ፣ በሶስተኛ ደረጃ እስራኤል ከግብጽ የምታገኛቸው ጥቅሞች እጅግ ብዙ ናቸው። አንደኛው ሰሞኑ በማህበራዊ ሚዲያ በሚገባታቸዋል የአባይን ውሃ ስር ለስር አሳልፋ ለእስራኤል እየሰጠች ነው። እስራኤል ደግሞ በጣም በርሃማ ስለሆነች ይህን ውሃ ካገኘች በፍራፍሬ ገበያ አውሮፓን ማጥለቅለቅ ብቻ ሳይሆን በውሃው በርካታ ስራ ስለምትሰራ የግብጽ ደጋፊ ናት። አንድ ሁለተኛ ግብጽ የአረብ ሊግ ማዕከል፣ ልክ የአፍሪካ ህብረት ማዕከል ኢትዮጵያ እንደሆነች ሁሉ የአረብ ሊግ ማዕከል ግብጽ ናት። ስለዚህ ከአረብ ሀገሮች ማዕከል ለእስራኤል ዕውቅና የሰጠችው ግብጽ ብቻ ናት። ስለዚህ ግብጽ የእስራኤል አንድ ሀብታሙ የሚጠቀምበት መወደ ቋንቋ አለ፣ ውታፍ ነቃይ ናት። በዚህ የተነሳ እስራኤል ከግብጽ ጎን ትቆማለች። አሜሪካን እንውሰዳት። የአሜሪካ ፍላጎት ደግሞ በዓለም ላይ የመጀመሪያውን እርዳታ የምታደርገው ለእስራኤል ነው። ሁለተኛውን ከፍተኛ እርዳታ የምታደርገው ለብሪታንያ ወይም ለእንግሊዝ ነው። ሶስተኛውን እርዳታ የምታደርገው ለግብጽ ነው። ስለዚህ ይህንን ፍላጎት ማስጠበቅ ይፈልጋሉ። ልብ አድርጉ። በዚህ ምክንያት አሜሪካ፣ እስራኤል፣ ግብጽ፣ እንግሊዝ ጠላት ሆነው ብን ይቆማሉ። አንድ ሁለተኛው ቻይና በኢትዮጵያ ውስጥ ሰፋፊ የሆኑ ኢንቨስትመንቶችን እየዘረጋች ነው። የቻይና የኢንዱስትሪ መንደር ተቋቁሟል። ቻይናዎች በምጣኔ ሀብት ሰፊ የሆነ ስራ እየሰሩ ነው። ይሄ ተረጋግቶ የሚቀጥል ከሆነ እንደ አፍሪካ ህብረት መዲናነቷ የቻይና ተጽዕኖ ከኢትዮጵያ አልፎ በአፍሪካ ላይ በጣም ሰፊ ይሆናል። ስለዚህ ዓለም አቀፉ ኃይል ባለው መገፋፋት ምክንያት የቻይና እዚያ አካባቢ ላይ በስፋት መኖር አሜሪካን የምትገዳደራት ሁለተኛዋ በአሁኑ ሰዓት በግልጽ እንነጋገር ከተባለ ሌላ ሀያል ሀገር ብለን ከምንጠራቸው ውስጥ በሁለተኛ ደረጃ የምትገኘው ቻይና ስለሆነች ኢትዮጵያን መጉዳት የቻይናን ኢንፍራስትራክቸር ማፈራረስ ነው። ስለዚህ ኢትዮጵያ ውስጥ ያለውን የትኛውንም ኃይል ትደግፋለች። ለዚህ ሲባል በደንብ አድርጋችሁ ተመልከቱ። በግብጽ፣ በእስራኤል፣ በብሪታንያ፣ በአሜሪካ ጥምረት ከሚሰለጥኑና ከተያዙ ሰዎች አንዱ ለምሳሌ ጀዋር መሐመድን ብንመለከት አቅም ስላለው ከኢትዮጵያ የፖለቲካ ምሁራን የበለጠ ስለሆነ አይደለም፣ ከጩኸትና እንዲነኝ ከማለት ያለፈ ነገር እንደሌለው ሁላችሁም ታውቃላችሁ። ለምሳሌ የፖለቲካ ሳይንቲስት ነኝ ይላል፣ ነገር ግን ስንት ጆርናሎች አሳተምክ ብላችሁ ጀዋርን በዩኒቨርሲቲ ደረጃ የፖለቲካ ሳይንቲስት ለመባል ምን ያህል አርቲክሎችን ምን ያህል ጆርናሎችን ጽፈ አሳትመሃል ብትሉ አንድም የለውም። ስለዚህ የፖለቲካ ሳይንቲስት ሊባል የሚችልበት እድል የለም። አንድ በሉ። ሁለተኛ ኦኤምኤን በጎፈንድሚ የሚንቀሳቀስ ጣቢያ ይዞ ነገር ግን በርካታ ሚዲያዎች አማክረን ብለውኛል አሉ። እንኳን ሊያማክራቸው ቀርቶ ኦኤምኤን በጎፈንድሚ የሚንቀሳቀስ በአጭሩ የኢትዮጵያ መንግስት ከአየር ላይ የሚያወርደው ነበረ። ስለዚህ ይሄን ሰው ግን ማን ነው ጉልበቱን ያፈረጠመው ስትሉ ሚኒሶታ አሜሪካ ውስጥ ተቀምጧል፣ ግብጽ ውስጥ የራሱ የሆነ እንትን አለ። ስለዚህ እንደ ኩሽ ሚዲያ ኔትወርክ አይነት እጅግ በጣም በርካታ በግብጽ አድሚኖች ውስጥ ተመለከቷቸው ግብጽ ውስጥ አሜሪካ ውስጥ ያሉ እንትኖች አሉ። ከዚህ ውጪ ጀርመን ኢትዮጵያ ውስጥ ከአውሮፓ የመጀመሪያው ምጣኔ ሀብት በመሆኑ ከኦሮሚያ የሚባለውን አሃድ የማውጣት ራሱን የቻለ ፍላጎት ስላለና በዚህ ጋር ራሱን የቻለ ግንኙነት ፈጥራ ትልቅ የሆነ ኃይሏን በምስራቅ አፍሪካ ቀንድ አካባቢና በአፍሪካ ውስጥ ለመንሰራፋት ያላትን ፍላጎት ጨምራችሁ ስትመለከቱ ከፍተኛ አደጋ አለው። እዚህ ጋር የቀጠሯቸው ኢትዮጵያውያን አሉ፣ በርካታ የሆኑ እነ ብርሃነ መስቀል አበበ ሰኝን ማየት ይቻላል፣ እነ ጸጋ የረጋሳ ራርሳ ማየት ይቻላል። እጅግ በጣም በርካታ የሆኑ ውጭ ሀገር ሆነው የሚናገሩ ሰዎች ዜግነታቸው ኢትዮጵያ አይደለም። ፖለቲካ ደግሞ ለዜጎች ብቻ ተለይቶ የተተወ ተግባር ነው። በምጣኔ ሀብት መሳተፍ ይችላሉ፣ በማህበራዊ እንቅስቃሴ መሳተፍ ይችላሉ፣ ባህልን በማሳደግ መሳተፍ ይችላሉ። ነገር ግን አይታችኋቸው እንደሆነ በኢትዮጵያ ፖለቲካ ውስጥ ገብተው የሚወጣው ውጡት ሰዎች አብዛኞቹ ማዕከላቸውን ያደረጉት እና የገንዘብ ፈንድ በስፋት የሚያገኙት በአጭር ጊዜም እየተጠናከሩ በሚዲያ ፈርጥመው የሚወጡት እንደነ ቴዎድሮስ አይነቶችን ማንሳት ይቻላል። በጣም ጠንክረው የሚወጡት በዚህ ነው። ስለዚህ እንደነ ቴዎድሮስ አዳኑ ምን አይነት ሰዎች በመጠቀም
ሌሎችን በርካታ ሰዎችን በመጠቀም ኢትዮጵያን ለማፈራረስ የማያደርጉት ነገር የለም። ይሄ አንደኛው ነጥብ ነው። የውስጥ ኃይሎችን አሰላልፈን እንመልከት። የውስጥ ኃይሎች ስንመጣ ብልጽግና ውስጥ ይሄ ኃይል ዓለም አቀፋዊ ኃይል ብልጽግና ውስጥ በስነ ስርዓት አንድ ላይ ሆኖ እንዳይራመድ ኢትዮጵያ እንዳትረጋጋ ብልጽግና ውስጥ የገዛቸው ህቡ በሆነ አደረጃጀት ያዛቸው በሲአይኤ የሚይዟቸው በሞሳድ የሚይዟቸው በተለያየ አይነት መንገድ የሚይዟቸው ብልጽግና ውስጥ ያሉ አመራሮች አሉ። እነዚህን አመራሮች ለማወቅ ፍልስፍና አይጠይቅም። እላላምጦ መዋጥ ብቻ ይበቃል። ብልጽግና ውስጥ ያሉት አመራሮች ኢትዮጵያ እንዳትረጋጋ ሰላማን እንዳታገኝ በከፍተኛ ደረጃ እየሰሩ ነው። ለምሳሌ እንደ ሙስጠፌ ዑመር አይነቱ ሶማሊ ክልል በህሊናው የሚያስተው ስትመለከቱ የኦጋዴን ብሔራዊ ነጻ አውጪ ግንባርን የሚያክል ከኦነግ በላይ ለረጅም ጊዜ ታገለ ጅግ በጣም ጠንካራ ሰፊ መሰረት የነበረው ኃይል ይያለ አግባብቶ ያዘው ሙስጠፌ ዑመርን የሞሳድም የሲአይኤም የግብጽም ዓለም አቀፉ ጥልፍልፍም የነጀዋርም በወቅቱ የነበቀለም የተለያዩ ሰዎች ያደረጉትን ጥረት አክሽፎ ቀጥ ብሎ መራመድ በመቻሉ ከላይ እስከታች ያለው መዋቅር ማጽዳት በመቻሉ የሶማሌ ክልል ሞዴል እስከሚሆን ድረስ ሰዎች በስርዓት የሚያመልኩበት በስነ ስርዓት የሚንቀሳቀሱበት ሌላ ቀርቶ ወዴ ከሌላ አካባቢ የሚመጡ ጥቃቶችን መከላከል የሚያስችል ትንሽ የሆነ ነገር ግን ጠንካራ የሆነ በአለማ ላይ ተመሰረተ ልዩ ኃይል መመስረት ስለቻለ ብልጽግና ውስጥ ያለው ኃይል በጣም ተጠናክሮ ኢትዮጵያን ለማፍረስ የሚሄድ መሆኑን ማየት ይችላል። ባለፈው ጊዜ በስፋት አንስቻለሁ። በተለይም ሰፊ የሆነው ኃይል የከተቱት ኦሮሚያ ብልጽግና ውስጥ ነው። የኦሮሚያ ብልጽግና ውስጥ ስትመለከቱ ምንም ሳናጋንን ከ40 በላይ አመራሮች ሞተዋል። ራሳቸው ባመኑት ራሳቸው ፌስቡክ ገጾቻቸው ላይ ባስቀመጡት የብልጽግና አመራሮች ከ40 በላይ የኦሮሞ አመራሮች ተገለዋል። ማን አስገደላቸው? ጥያቄ ምልክት ያዙልኝ። አንድ ሁለተኛ አሁንም በቅርብ ቀን አይታቸዋል የኦሮሚያ ፖሊስ በመቶች ተገልሏል። ካመራሩ ቀጥሎ ደግሞ ስምጡ በመቶች በቅርብ እንኳን ኦነጋዊነት ያዘው ኃይል መሳሪያ ይዘው የፖሊስን የኦሮሚያን ፖሊስ ክብር ሲያዋርዱ በሶሻል ሚዲያ ላይ አይታቸዋል። የደረጃ ሀብት ወልድን ገጽ ማየት በቂ ነው። እነዚህ ፖሊሶች ለምን እንደ ተማረኩት 13 ፖሊሶች ባለፈው አንድ ቦታ ነግሬያቸዋለሁ ነገሌ ቦሮና ዙሪያ ለምን ተገደሉ? ሁለተኛውን ጥያቄ ያዙ። ማን ያስገደላቸው? ለምን እነዚህ ፖሊሶች ተመርጠው ተገደሉ? ግብዣ ተጋብዘው? ዝም ብላችሁ ያዙልኝ። በየቦታው እየተገደሉ ነው። ሶስተኛ በጠራራ ፀሐይ የተደራጀ ኃይል እንኳን ሽፍታ ቀርቶ መደበኛ ሰራዊት በቅርቡ የታጠቃቸውን እጅግ በጣም ዘመናዊ ስናይፐሮች በመያዝ ከተሞችን በጠራራ ፀሐይ እያቃጠሉ ነው። በጠራራ ፀሐይ ሰው እያፈናቀሉ ነው። ካፈናቀሉ በኋላ ደግሞ ሰው አቃጥለው ከተማ አቃጥለው የሞቱት ሰዎች በህረሰብ 1 2 3 4 ተብሎ በትክክል እየታወቀ ዘመዶቻቸው ያለቀሱ ገዳዮች መልሰው ያለቀሳሉ ሲሉ ተሰማላችሁ። አንድ ኦሮሞ ተገልሎ አጣዬ ላይ ያለቀሰ ሰው አላየሁ። ሰርግ ላይ ምናን በተነሳ ጸብ የሞተ አንድ ሰው ሊኖር ይችላል። እንደ ማህበረሰብ ግን ተመርጦ የተገደለው አማራው ነው። አማራው የሞተ በዝርዝር ተቀምጦ ማን ከየትኛው ቀበሌ ማን ከየትኛው ጣቢያ እንደሞተ ምን ያህል አማራዎች ተፈናቅለው እንደሄዱ አማራው አፈናቅሎ ራሱ ላይ ችግር ይከታል ሌላ ነገር ነው። ስለዚህ አጣየል የሚሰራው መተከል ላይ ቤንሻንጉል ጉሙዝ ክልል የሚሰራው ወለጋ ላይ የሚሰራው እዚህ ጉራፈርዳ ላይ ደቡብ የሚሰራው ዙሪያውን ያለው ነገርና አሁንም ከአማራ ክልል የሚመጡ መኪናዎችን በቀጥታ ታጣቂዎች በየትኛውም ሰዓት ላይ ጥቃት ለማድረስ የቻሉትና አንተባበርን ብለው በስነ ስርዓት ሊታገሉ የሚሞክሩ ጥቂት የኦሮሚያ ፖሊሶች በትንሽ ቁጥር እየተላኩ ብዙ ቁጥር ቢላኩ ቀጥ ያደርጉታል የኦሮሚያ ፖሊሶች። ነገር ግን ትንሽ ቁጥር ልከው እንብ ያሏቸውን ያስቸገሯቸውን ሰዎች ኦነግ እንዲቆጣጣራቸው በማድረግ ክብራቸውን ጭምር ያወርዳሉ። ይሄን ስታዩ የውስጥ ኃይሎች አሰላለፍ ላይ የኦሮሚያ ብልጽግና ውስጥ እጅግ የገነገነ እጅግ አስቸጋሪ ሆነ በየጊዜው መጥቶ በማህበራዊ ሚዲያ ላይ እንደ ተራ አክቲቪስት ተጥዶ በማህበረሰብ ማከል ሆድ የሚያሻክር ነገር የሚያደርጉ መድረክ ላይ ሲወጡ የሚናገሩት ነገር እንኳን ለክልል አመራር ቀርቶ እንደኛ ላሉ ሰዎች አክቲቪስቶች ጭምር የማይመጥን ሰው እንደ ቦታው ነው የሚናገረው። መምህር ስንሆን እንደ መምህር እናገራለን። ፖለቲከኛ ስንሆን እንደ ፖለቲከኛ እናገራለን። አመራር ስንሆን እንደ አመራር እናገራለን። ለአመራርነት የማይመጥን ቃል በየሚዲያው ላይ የሚለድፉ ሰዎች መኖራቸውን ስትመለከቱ
እና እየተደረገ ያለውን እንቅስቃሴ ከሚሳካ ያለውን እንቅስቃሴ ስታያይዙት ምን ያህል ከግብጽ ጀምሮ በሱዳን አርጎ የተዘረጋ ወደ ውስጥ የሚያልፍ ከፍተኛ የሆነ መተሳሰር እንዳለ ታያላችሁ። ይሄ ውስጥ አሰላለፍ ደግሞ የውጪ ኃይሎች በሚገባ ሊደግፉት በአደባባይ ከሚሊየን በላይ ተከታይ ያላቸው አክቲቪስቶቻቸው በአደባባይ የተናገሩ ነው። ስለዚህ ይሄን ስታዩ የውስጥ ኃይሎች ምን ያህል ለዚህ እንደተዘጋጁ ታያላችሁ። ተቃዋሚ ወይም ተወዳዳሪ ፓርቲዎች የሚባሉትን ደግሞ ስትመለከቷቸው ኢትዮጵያ ላይ እየተነሳ ያለውን እሳት ቤንዚን እየጨመሩ ከመቃጠል ባለፈ በተረጋጋና በሰከነ መንፈስ ያላቸውን ስትራቴጂ ያላቸውን ፖሊሲ ሀገርን ከምን ወደ ምን ደረጃ እንደሚወስዱ ለማሳየት ከመሄዱበት ርቀት ይልቅ እርስ በርስ በመሰዳደብና ተራ አንካሰላንታ በመግጠም የራሳቸው ጥንካሬ ማውሳት አንደገር ሆኖ የሌላውን ድክመትም አሳይቶ ማሸነፍ አንደገር ሆኖ ነገር ግን ወደ ተራ የሆነ ስሜት ውስጥ ወደሚከቱ ንግግሮች ከዚህ በፊት እየዞረ በመጣው ድምራቸው መሄዳቸው ራሱን ይቻለ አስቸጋሪ ሁኔታ ፈጥሯል። በዛ ላይ ፓርቲዎቹን ፈተሽ ስታርጓቸው ሰፈር ውስጥ አገኛቸዋላችሁ። ወይ አማራ ደጋ ታገኛቸዋላችሁ፣ ወይ ኦሮሞ ጋ ታገኛቸዋላችሁ፣ ወይ የሆነ ቦታ ታገኛቸዋላችሁ። ስለዚህ ይሄን ስታዩ በከፍተኛ ደረጃ የነዚህን አስቸጋሪዎች ይታያል። ሌላው ኦነጋዊነት ወያኔውነት በኢትዮጵያ ያለው ጸረኝነት ቢያለው ኦነጋዊነት ላይ ጥንቃቄ አድርጉ። ኦሮሞማ የሚለው ስም ባጭሩ ክርክር ሳያስፈልገው ምንም አይነት መገለጫ ሳያስፈልገው ጥርት ባለ ትርጉሙ ኦሮሞማ ማለት ኦሮሞነት፣ የኦሮሞ ባህል፣ የኦሮሞ የሞራል ደረጃ፣ የኦሮሞ ማንነት ኦሮሞማ ነው። ምን አዲስ ስም ኮይን አርጋችሁ አስፈጥራችሁ አደከማችሁ? ለዘመናት ሰው ሲያርድ የነበረ ሲበላ የነበረ ለግማሽ ክፍለ ዘመን ጉርጓድ ውስጥ ይከተ የነበረ አሁንም ዘግዝቆ የሚሰቅል ሰዎችን የሚያከስል ኦነግ አለ። ስለዚህ ኦሮሞማ የሚለውን ምን አስመጣችሁ? ኦነጋዊነት አመሰራረቱም ወያኔዊነት አመሰራረቱም ሁለቱም የአማራውን ማህበረሰብ አይችሉም እንጂ በማጥፋት ፈጣሪያቸው በሰጣቸው ፈጣሪ ስለ እግዚአብሔር አይደለም የፈጠራቸው ኃይል በፈጠረው ኢትዮጵያን ለማፍረስ በተያዘው ፕላን መሰረት ኦነግም ወያኔም ያላቸው የጋራ ዓላማ አማራን ከምድረ ገጽ ማጥፋት ነው። ለዚህ ደግሞ እየተመጋገቡ መነሳታቸውና ለዚህ አማራ ለሚባለው አንድ ሶስተኛ የሚሆነው የኢትዮጵያ ማህበረሰብ የሚጮህ ሰው ታፔላ እየተለጠፈለት እንዲሸማቀቅ እየተደረገ ስለ አማራ ማንንም እንዳይናገር ስለ አማራ ማንንም እንዳይጮህ ስለ አማራ ከሌላው ማህበረሰብ ውስጥ የወጡ ሰዎች እንዳይናገሩ እንደነ ሙክታር ዑስማን አደም እና ብርጋዴር ጀነራል ካሳይ ጨመዳ እና አበበ ቶላ ፈይሳ እና መስፍን ስሙ ጠፋኝ በኋላ ላይ ሊመጣ አው ነደርቡ ሹሚ እና ሰለሞን ቄሮ እነዚህ ላይ መሳሰሉት ስለ አማራው ገናቸው ማንነት የሚናገሩ ከሌላ በየረሰብ የተው የወጡ ሰዎችን በማሸማቀቅ እንደ ዶክተሮች አሉ ይወለጋልች ብርሃኑ ቦጋለ ወይም አበበ ቦጋለ በጣም በርካታ ሰዎችን በማሸማቀቅ አማራው ብቻውን እንዲቆም የማድረግ ፍላጎት አለ። አሁን ኢትዮጵያን ያተራመሱ ያሉት የውስጥ ኃይሎች መጀመሪያ ያሰላለፋቸው ኦነጋዊነት ብልጽግና ውስጥ አለ፣ ኦሮሚያ ብልጽግና ውስጥ አለ። ኦነጋዊነት ኦነግ ራስ ውስጥ አለ። ኦነጋዊነት የመለመላቸው ምሁራን አሉ። ስለዚህ የኦነጋዊነት ጽንሰ ሐሳብ እና ፍላጎት አሁንም አንድ ትንሽ ልጅ ቡችላ ዛሬ ማህበራዊ ሚዲያ ላይ አውጥተው አስጠንተው የሰጡትን ነገር ሲያቀረሽና የተለያየ አይነት ነገር ሲናገር ትመለከታላችሁ። ሌላው ማህበረሰብ በኢትዮጵያ ውስጥ ተሰራይቶ እንደማይኖር የትግራይ ማህበረሰብ እንደሌለ ሻሸመኔ ላይ ዝዋይ ላይ በተለያዩ የኦሮሚያ ቦታዎች የትግራይ ማህበረሰብ ጭራሽ እንደሌለ፣ ሲዳማው እንደሌለ፣ ወላይታው እንደሌለ፣ ጋሞው እንደሌለ አማራው ብቻ እንዳለ አድርጎ በዘመናት ውስጥ በመምህርነት የተሰማሩ ሰዎች በወታደርነት አገር ለመጠበቅ የተሰማሩ ሰዎች የዛሬ መከላከያን ጭምር ቢተሰር እያሸማቀቃችሁ መሆኑን አውቁ። የዛሬ መከላከያ አይነት ናቸው። ትላንትና እኔ በርካታ ከተሞች ውስጥ ማቃቸው የመከላከያ ሰራዊት አባላት እዛ ጋር ሄደው ለሀገር ተፋልመው እነሱ ናቸው ከተማው ውስጥ ያሉት ሀገር የተጠበቁ በራሳቸው ሀገር ውስጥ ዛሬ የምትገፋቸው ሰዎች ትምርት ባልነበረበት ሰዓት ትምርት ሊያስተምሩ ሄዱ እኛን ጣታችን ይዘው አስተማሩ መምራን ናቸው ዛሬ የምትገፋቸው ሰዎች።
እምነትን እስልምናንና ክርስትናን ለያስፋፉ ሄዱ ቀሳውስት ሼኮች አይተናል ጉራ ፈርዳለ ስንትና ስንት ሙስሊሞች እንደተጨፈጨፉ ወለጋ ላይ ስንትና ስንት ሙስሊሞች እንደተጨፈጨፉ የእምነት አባት ሆነው ሄዱ ከብረሰው ጋር ተዋልደው የከበሩ እነዚህ ናቸው ስለዚህ እነዚህን የመምታት ፍላጎት እኔ አሁን ይሄን ትንሽ ልጅ ማስተዋወቅም አልፈልግም እሱ የሚናገረውን ነገር መናገር አልፈልግም ምክንያቱም በጣም አሳፋሪ ስለሆነ ኢትዮጵያውያን እኮ ዋሽንግተን ዲሲ ብቻ ቨርጂኒያ ሜሪላንድ አካባቢ በመቶ ሺዎች አሉ ኢትዮጵያውያን መላው ዓለም ላይ የሰው ዘር የትኛውን ቦታ ላይ ይኖራል ባለፈው 2 ሚሊዮን አካባቢ ኦሮሞ ወይም ከ1 ሚሊዮን በላይ ከሶማሌ ክልል ተፈናቅሏል ይሄ ሰፋሪ ነው አያችሁ የኦሮሞና የሶማሊ ህልውና ስለተያዘ ሶማሊ ባለባቸው አካባቢዎች በሚሊዮኖች ኦሮሞዎች ሰፍረው ይገኛሉ በሚሊዮኖች ኦሮሞዎች ምን ታረጋቸው ነው እነዚህ በሚሊዮኖች ኦሮሞዎች ሰፍረው ይገኛሉ ለዚህ ነው እኮ ሚሊዮን የተፈናቀለው ጨርሶ ሙሉ በሙሉ አልተፈናቀለም ስለዚህ ኢትዮጵያውያን ተገምደው በጣም በርካታ የትግራይ ልጆች አማራ ክልል ውስጥ ይኖራሉ ባህር ዳር ግን በጣም በርካታ እነዚህ መኖር የለባቸው ስለዚህ ሁላችንም እንገፋፋ አያችሁ እንዴት አድርገው እንደሚያስቡ ስለዚህ ኦነጋዊነትና ወያኔውነት ኢትዮጵያን ለማፍረስ ያለ ህግ ነው ቅድም ያልኩት እዚህ ጋር አንድ በጣም በስፋት ሌላ ጊዜ በሚገባ ጽንሰ ሐሳቡን በሚያዝ ማብራራው ነገር አለ ስለ ሞደርናይዜሽንና ስለ ዲፔንደንሲ ቲዮሪ እንዴት አድርገው አውሮፓውያን ምዕራባውያን አሜሪካ ሁሉም ነገር ባህሉም ምግቡም የምንለብሰውም ልብስ አሳሰባችንም ምናምን ዌስተርን እንዲሆንና አይደንቲቲ ማንነታችን እንደ ሙሉ አፍሪካ ሀገሮች እንዲጠፋ ማድረግ አለ ሌላው አንድ የዘነጋሁት ጉዳይ ኢትዮጵያ በቅኝ ግዛት ያልተገዛች ብቻኛ ሀገር ናት የጥቁር ህዝቦች ክብርና ኩራት ናት በመላው ዓለም ጥቁሮች ኢትዮጵያ ሪፈር ያደርጋሉ የአፍሪካ ህብረት መዲና ናት ስለዚህ ይሄ ብላክ አይደንቲቲ የጥቁሮች ማንነት እንዲጠፋ ኢትዮጵያን ማጥፋት አንዱ አላማቸው ነው ሌላ ቀድም ከገለጽኳቸውና ከዘረዘርኳቸው በተጨማሪ ለዚህ ደግሞ ኢትዮጵያዊነት እንዳያድግ አማራ አባት ሀገር ኦሮሞ ፈርስት ትግራይ ፈርስት የተለያዩ ፈርስቶች ተፈጥረው ኢትዮጵያ የሚባለው ስም በራሱ እንዲጠፋ አማራ አባት ሀገር አማራነቴ እንደዚህ ከኢትዮጵያዊነት በፊት ኦሮሞነቴ ከኢትዮጵያዊነት በፊት ትግራዋይ እንደውም አይታችኋል ይሄ ወያኔውነት በጣም አደገኛ የሆነ መሆኑን መታየት በሃይማኖት ውስጥ ገብቶ ትልቅ ቆሞስ ትልቅ የሃይማኖት አባት ኢትዮጵያዊነት ዝብህል አስተሳሰብ በመፈሐቅ ትግራዋይነት አጋዚያዊነት ኢትዮጵያ ኤልዛቤል ናት የአክአብ አብይ ሚስት ትፋት ይያሉ የተናገሩ ሰው ስታዩ ጎጃም ከሚለማ ግብጽ ሳይናይ በርሃይል ማያለው ይሄ ዶክተር ጎይቶም አሁንም አለ በጣም ፊት ለፊት ያልተነካ ከነ ዳንኤል ብርሃኔ በላይ ከነ ፍጹም ብርሃኔ በላይ ከትግራይ አክቲቪስቶች በላይ በጣም አደገኛው ምርስ ዶክተር ጎይቶም ገብረአናኒ ነው ያልተነካ እሱ ነው ትግራይ ከመትለማ ማን ነው ጎጃም ከመትለማ የግብጽ ሳይናይል ማሲል ከግብጽ ያላቸውን ትስስር ከግብጽ ያላቸውን ተልኮ ተቀባይነት በሚገባት መለከቱበት አላችሁ ካህኑ አልኳችሁ እንደገና ዶክተር ብዙ ሰዎችን የሚያክም ሊያጠፋ የሚችል ከመከላከያ ደግሞ ሜጀር ጀነራል ተክላረጋይ ማን ነው ተክልብርሃን ወልዳረጋይ እሱ ደግሞ ምን አለ በአማርኛ ሲዘርፍ ኖሮ አማርኛን ለምን ለማመድ ያጠፋሁት ግዜ ቆጭኛለሁ ስለዚህ የሚፈልገው ምንድነው ኢትዮጵያን ያስተሳሰሩ ነገሮች አማርኛ ክርስትና እስልምና የኢትዮጵያን ታሪክ ኢትዮጵያን ሊያስተሳስሩ የሚችሉ ነገሮችን በሙሉ የማጥፋት አጠቃላይ እንቅስቃሴ ወያኔያዊነት ነው አሁንም እኛ ማንበላው እኛ ብቻችንን ስንበላ እንደዚህ ይዘን እናንተ በዚህ ውስጥ የሚንጠባጠቡን የላሳችሁ የተናከሳችሁ ካልኖራችሁ የኛ ትላንት የፈጠርነው ትልቅ የፋይናንስ ኢምፓየር ወይም ግዛት የበላይ ካልሆነ እኛ የበላይነት ይዘን እንደፈለግን በኮታ ሰፊ ቁጥር ካለው ኦሮሞ ሰፊ ቁጥር ካለው አማራ ጋር በኮታ እኩል እየተሰጠን 25 25 25 25 ይወሰድ ሲባል አንድም ስራ ማይስ ትግራዋይ የለም ለዚህ ነው ግልጽ አድርጌ ነግራቸዋለሁ የትግራይ ህዝብ ጥላቻ አይደለም ባሪላት ሽካሚ ትግራዋይ የለም በተለያዩ አነስተኛ ስራዎች ላይ ህንጻ ላይ የተሰማራ አታገኙ ስለዚህ የሚፈልጉት ልክ እንደ ደቡብ አፍሪካ አፓርታይድ ስርዓት 86 እጁን ነጮች እንደያዙት ሁሉ እነሱ ይዘው የውጮችን ተልኮ ያስፈጸሙ
ከኢትዮጵያን በኮንትራባንድ የሚያገኙትን ዘርፈው ሚያስ ይሄ ወያኔዊነት ነው ተስፋፊነት ነው ራያ ወልቃይትና ጠለምትን አስቀምጫለሁ ቀደም ሲናገር ነበር አንዱ ይሄ ትንሹ ልጅ ይሄ ጨቅላው ይሄ ቡችላ ራያ ወልቃይትና ጠለምት ጠገዴ ሁመራ ለዘመናት በታሪክ ውስጥ በማያወላዳ ሁኔታ በማያሻማ አቻሜለት አምሩ የጻፈውን የወልቃይት ጉዳይ መጻፍ በሚገባ በጥሪ 10 ጊዜ አንብቤዋለሁ በማስረጃ የተደገፈ በማያወላዳ ሁኔታ የተያዘ በዘመን ውስጥም ወያኔ ስልጣን ከመያዘው በፊት ገና በራህ ያለች ጫካው መቆጣጠር ስትጀምር በጉልበት ወልቃይት ራያና ጠለምት ሁመራን ማንነቱን መውሰድ ብቻ ሳይሆን ማይካድራ የጨፈጨፈችው የራሷው ገን ስላልሆነ ሁመራ የተገኙትን የጅምላ መቃብሮች ያ ህዝብ በራሱ ቋንቋ እንዳይማር ከመላው ኢትዮጵያ ተለይቶ በራሱ ቋንቋ እንዳይዳኝ በራሱ ቋንቋ እንዳይናገር ተደርጎ ተበድሎ ያለው በራሱ መሬት ላይ ነው። መተከልን መነጋገር እንችላለን ካስፈልገ። በሰው መሬት እየመጣው አለ። የሰው መሬት አይደለም። አልፎ ጭራሽ ፊንፊኔን ጠየቀዋል። ፊንፊኔ ወይ ፊንፊኔ የምትለው አንተ እኔ ግን አዲስ አበባ ማለት መጀመሪያ ከኦሮሞም ከአማራም በፊት የነበሩ ህዝቦች እንዳሉ በመጻፌ ላይ ግጥም አድርጌ ጽፌያለሁ። ከዛ በኋላ ቀድሞ የዚህ ቦታ ላይ መጣ አማራ። እነዚህ ማህበረሰቦች ሶማሌና አማራ የግራኝ አህመድ ኃይልና የአማራ ኃይል ተገፍተው በኦሮሞ ተስፋፊዎች ደግሞ ተገፍተው ወጥተዋል። ስለዚህ በጉልበት ያስከው ቦታ እንጂ አዲስ አበባ ዙሪያውን ከበ ያስከው ከመጀመሪያ ጀምሮ አጽመርስት እንዳልነበረ ይታወቃል። ግልጽ አድርገን ነጋገር ኢትዮጵያን ማዳን ካለብን አዲስ አበባ የሁሉም ናት። አዲስ አበባ ደጋግሜ ተናግሬ ያለው በዋንኛነት የአዲስ አበባ ልጆች ናት። አዲስ አበባ ልጅገሙ አንድ ጊዜ የአዲስ አበባ ልጅ የት ሄዶ ነው ራሱን የሚያስተዳድረው? የአዲስ አበባ ልጅ የት ሄዶ ነው ወረዳውን አካባቢውን በትክክል ማስተዳደር የሚችለው? ዜጋ አይደለም ወይ? በየትኛው ማደረጃጀት ውስጥ የለም። የኦሮሚያ ብልጽግና አይደለም። የአማራ ብልጽግና አይደለም። የትግራይ ብልጽግና አይደለም። ስለዚህ የራሱ የሆነ ውህድ ማንነት ያላቸውን ኢትዮጵያውያን የካደ ለምሳሌ አዲስ አበባ ልጅ አማርኛ ነው የሚናገረው ኦሮሞ በዘመናት ባለው መስተጋብር ምክንያት ወደን አይደለም እንግሊዝኛ የምናገረው እኮ። ስለዚህ ይሄ አዲስ አበባ ውስጥ ያለው ኦሮሞ ልጅ ማንነቱ አዲስ አበባዊነት ብቻ ነው። በብሔረሰብ ዲፊኒሽን ውስጥ የለበትም። ኦሮሚኛ መናገር ስለማይችል የለበትም። ስለዚህ ውድ ማንነት ያላቸውን ሰዎች የረሳ ነው። እና ይሄ ህገ መንግስት ወደፊት የሚመጣ ፓርቲ ማስቀመጥ ያለበት ትልቅ ነገር ህገ መንግስታዊ ማሻሻያ ማድረግ አለብኝ ማለት አለበት። እና ቁጥራችሁ እንትን ያ ሌላ የተዛባ ታሪክ ትርክት አለ። ይሄ የተዛባ ታሪክ ትርክት አንደኛ ማስረጃ የለውም። ሁለተኛ የተዛባው ታሪክ ትርክት ነው በስሚስሚ አንድ ቦታ አኖሌ አንድ ቦታ ጫለንቆ መንጠቅሰው የታሪክ ትርክት ነው ሁለት ቦታ መንጠቅሰው የታሪክ ትርክት ወይስ አሁን ሌላውን እንቶ የ27 አመቱን ግፍ የአማራውን 5 ሚሊዮን መንከን በየቦታው መሳደድና መጨፍጨፍ ኦሮሞ እስር ቤት መሞላቱ እና አርቲስት ቢሳድኛ ከመኪና ኋላ ተጎትቶ መሞታቸው የደምቢ ዶሎ አናት ልጅዋ አስክሬን ላይ ቁጭ ብላ ማልቀሷ ማን ነው እንድትዘፍን መደረጓ በኦሮሞ ላይ የተሰራው ግፍ ጥፍር መንቀል ኮዳ ማንጠልጠል የተለያየ ነገር የፈሰው ኦሮሞ ደም የኔ ነው የሚለው የአማራ እንቅስቃሴ እነዚህን ሁሉ ትተን ባለፉት 3 አመታት ብቻ የተሰራው በደል ካኖሌም ከጨለንቆም በታሪክ ከምን ሰማው ትርክት ጋር ፈጽሞ የማይገናኝ እጅግ አረመኔያዊ የሆነ የ21ኛው ክፍለ ዘመን ጭካኔ የሞላበት ከመሆኑ አንፃር የታሪክ ትርክቱ ውሃ ይቋጥርም። አንደኛ ሆኖ ቢሆን ዛሬ ያለ ህፃን ዛሬ ያለ ጎልማሳ ምን አገባው? ፈልጓል መጣ ከዚህ ካለበት በህረሰብ እዛ ጋር ትላንት ካሉት ሰዎች ከቀደምቶቹ ተበድሮ አልገደለ ከቀደምቶቹ ተበድሮ ገና ወደፊት ፈጠራለው ብሎ ተፈታ ላጠፋ። ስለዚህ ለምን ድነው ባልዋለበት ባልኖረበት ቦታ ላይ የሚጨፈጨፈው? አማራው በታሪክ ትርክት ስንል በኦነግ በወያኔ ባለማቀፍ ኃይል ኢትዮጵያን ለማፍረስ አንድ ማዕከላዊ የሆነ ማህበረሰብን ለማጥፋት እንደማይችሉ ያውቃሉ። ግን አያችሁት ሶሪያ ፈረሰች ሊቢያ ፈረሰች ሶማሊያ ገብተው አንድ ቋንቋና አንድ ሃይማኖት የሚናገሩ ሰዎችን አፈራረሷቸው። ኦሮሚያ ለብቻው ቢሆን ክርስቲያንና ሙስሊም ግጭት አይቀርም። ቡረናና ጉጂ አሁንም እየተጋጨ ነው። ምን ግጭት አይቀርም ነው በደም ተፋጦ ነው ያለው። ሌላውን እንቶ ስለዚህ ቀጥሎ ደግሞ በቡረናና በጉጂ በአርሲና በእንትን በክርስቲያንና በሙስሊም ይቀጥላል። ይሄ አይቀርም። በኢትዮጵያ ካልተስማማን በምንም ተአምር በኦሮሚያ እንስማማ። ሀገራችን ውስጥ እንደ አውሮፓ እንደፈለግን ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ካልቻልን
በድንበር በእያንዳንዱ ቦታ ላይ ገና የምናስቀምጣቸው ታይም ቦምቦች አሉ። ጊዜ ተጠብቀው የሚፈነዱ ቦምቦች። ስለዚህ እዚህ ጋር ከፍተኛ የሆነ ጥንቃቄ ማድረግ እንዳለብን ማሳየት ፈልጋለሁ። ስለ ዲያስፖራው፣ ስለ ውጭ ግንኙነት፣ ስለ ምናምን ብዙ አልናገርም። አንድ ምስጋና ግን የሚገባቸው ሰዎች አሉ። አረብኛ ተናጋሪ ኢትዮጵያውያን ኢትዮጵያውያን ናቸው። የራሳቸው ቋንቋ አላቸው። አረብኛንም ግን ደርበው ይችላሉ። እነዚህ ኢትዮጵያውያን በውጭ ግንኙነት ላይ ከማንኛውም ዜጋ በላይ ዲያስፖራው ተደምሮ ከሚንቀሳቀሰው እንቅስቃሴ ባልተናነሰ ሁኔታ ከመሐመድ አላሩሲ ጀምሮ ትልቅ ስራ እየሰሩ የረሳናቸው ዘነጋናቸው ትልቅ ኢትዮጵያውያን አረበኞች እነዚህ ናቸው። እነዚህ አረበኞች ሊመሰገኑ ይገባል። በከፍተኛ ደረጃ ሊመሰገኑ ይገባል። ሌላው የአክቲቪስቶች ዋልታ ረገጥ እንተናለ አክቲቪስቶች ጋር ግልጽ ያለ ነው። ካለኝ ሰዓት አንጻር ስመለከተው ብዙ መቆየት አልፈልግም። አክቲቪስቶች በጣም የሚያሳዝነው ነገር አክቲቪስት ማለት ማህበራዊ አንቂ እንጂ ማህበራዊ አደንዛዥ አይደለም። ማህበራዊ አደንዛዥ አይደለም። የብልጽግና አክቲቪስቶች አሉ። በግልጽ የሚታይ የሚከፈላቸው የኢትዮጵያ ቴሌቪዥን ፋና ምናምን ይሆኑ አትስሩ አይደለም። መንግስትን መደገፍ መንግስትን መቃወም የያንዳንዱ ነው። ነገር ግን በሚገርም ሁኔታ መንግስት የሚሰራቸውን ስራዎች በሙሉ ድክመቶች ለመሸፈን አንድ የሆነ ትልቅ የሆነ አደጋ ኢትዮጵያ ውስጥ ይፈጠር ወይ ወገን ሲጨፈጨፍ ሌላ አጀንዳ ይዘው ይመጣሉ። እነዚህ በጣም አሳፋሪዎች ናቸው። አክቲቪስት ኮንክ ማህበራዊ አንቂ ነህ። የተሻልኩኝ ብለህ ወደፊት ለፊት ወጣህ። ለሀገሬ አንድ ትልቅ አስተዋጽኦ አበረክታለሁ ብለሃል። መንግስት ሩስ ይሰራ የምታደንቀውን ያህል መንግስት የተሳሳተ አካሄድ ሲከተል ሀገር ልትፈርስ ስትል በሰላ ብዕርህ በሰላ ጭንቅላት ፊት ለፊት መፋለም ያስፈልጋል እንጂ የማይመለከታቸውን ሰዎች የመንግስትን ድክመት ለመሸፈን መደብደብ። አይነኬ ጣውቶች አሏችሁ። አንዳንድ የመንግስት አክቲቪስቶች የመንግስት የብልጽግና አይደሉም በነገራችን ላይ ከብልጽግና ውስጥ ይወጡና የኦሮሚያ ብልጽግና አክቲቪስቶች ሚሆኑዋሉ። ስታዋቸው ኢትዮጵያዊ ናቸው። ውስጣቸውን ስትመለከቱ ግን የኦሮሚያ ብልጽግና አክቲቪስቶች የሚመታው ነው ገንም ይደበድቡት መልሰው የአማራ አመራሮችን የአማራ የፖለቲካ ድርጅቶችን የአማራ ማህበረሰብ አማራው ተጨፍጭፈው የታረደ ጭምር ያስገደለው አማራ ነው ይላሉ። አንዳንዶች ደግሞ ትላንት ኢትዮጵያ ውስጥ ያልኖርን ይመስል ማህበራዊ ሚዲያ ሳይኖር ነው እኮ አማራው በደን ውስጥ የተከተተው አማራው ጉራ ፍርዳ የተጨፈጨፈው ኦሮሞ የተጨፈጨፈው እኮ ማህበራዊ ሚዲያ ሳይኖር ነው። ማህበራዊ ሚዲያ የሚያስጨፈጭፍ ቢሆን እነማን ይጨፈጨፋሉ? በደንብ አድርጋችሁ አስቀምጡ። ማህበራዊ ሚዲያ ላይ ያለ ስድብ፣ ማህበራዊ ሚዲያ ላይ ያለ ክህደት፣ ማህበራዊ ሚዲያ ላይ ያለ ንቀት ቢመዘገብ እነማን ነበሩ የሚገደሉት? አንዳንዶች አሁን የነገሌ አፍ ነው የሚያስገድለው ማህበራዊ ሚዲያ ላይ ያሉ የአማራ አክቲቪስቶች ፖለቲካ ላይ ያሉ የአማራ አክቲቪስቶች ናቸው ለአማራ መሞት ምክንያት ሆኑት አይደሉም ስትነሱ አማራ እናጠፋለን ብላችሁ ማኒፌስቶ ይዛችሁ ነው የተነሳችሁት። ማኒፌስቶውን ያወጣችሁበት አካባቢ ያለው ያላችሁ ሰዎች እንደናንተ ህዝብን የሚሰድብ እንደናንተ ሀገርን የሚያዋርድ እንደናንተ ክፉ ቃል የሚናገር እንደናንተ የኢትዮጵያን ገጽታ የሚያጠለሽ አለ ወይ? አትነኩም እናንተ የትም ቦታ ላይ አትነኩም። የእናንተ የሆነ አይነካም። በመነካት ቢሆን አንደኛ ተነኪ ግልጽ ያለ ነው። በስም መጥቀስ ይቻላል። አንደኛ ይነካ የነበረው ማህበረሰብ ማን እንደሆነ ስለማልፈልግ ግን አልጠቅሰው። እንዳልሆነ ማስረጃ የምንድነው? በጣም የሚሳደቡ አክቲቪስቶች ያሉት ክልል አባላት አይነኩም። በሁለተኛ ደረጃ መሳደብ ብቻ አይደለም፣ ገዳዮች ያሉበት ሁለተኛ ገዳዮች፣ አንደኛ ገዳይ ይታወቃል። ሁለተኛ ገዳዮች ያሉበት ሁለተኛ ተሳዳቢዎች ያሉበትም ክልል አይነካም። ማን ነው የሚጠቀው? ምንም አትግደሉን አትጨፍጭፉን በቃን ያለ ግን ይገደላል። በቃን ስላለ አትጨፍጭፉን አትግደሉን በማንነታችን ለኢትዮጵያ የዋልነው ውለታ ተዘንግቶ አንደብደብ እኛ ተጋብተናል እኛ ተዋልደናል እኛ እናንተ ውስጥ ደማችን አለ የሚሉ ማህበረሰቦች በተለይ አማራው ግልጽ አድርገል ነገር የፈሰው የኦሮሞ ደም የኔ ነው ሲል የኦሮሞን ታሪክ እንትን ሲል ነው ማየው። ስለዚህ በጣም በሚያሳዝኑት አዳላ ካላችሁ ደጋግሜ አዳላሉ ለተገፉ ለተበደሉ አውቃለሁ። እናንተም ሊናችሁ ያውቃል ያዳላው እንዳልሆንኩ ያዳላው እንዳልሆነ ህሊናችሁ ያውቃል። እስቲ የተገፋ የናንተ ማህበረሰብ እዛው ጋር በተለቆሰ ሰዓት
ህግ ማስከበር ስላለበት ትግራይ ውስጥ ዘመቻ ተደረገ። በዚህ ዘመቻ ውስጥ ህዝቡ እንዳይጎዳ ከፍተኛ የሆነ ጥንቃቄ ያደረገ መከላከያ መስዋዕትነት እየከፈለ የአማራ ልዩ ኃይል መስዋዕትነት እየከፈለ የአፋር ልዩ ኃይል መስዋዕትነት እየከፈለ ሄዷል። ስለዚህ ስንት አመት እንኖራለን እዚህ ምድር ላይ? ለልጆቻችን ተተምናልፎ አለምን አይነት ነው። ሶሪያ እኮ እንዲያርጓቸው ነበር። ተው አትበሉ፣ ቀብረር ቀብረር አትበሉ፣ መንቀር መንቀር። ሶሪያውያንም አንድ ጊዜ እንዲያርጓቸው ነበር። ዛሬ ኢትዮጵያስ ሊለምኑ፣ ዛሬ ኢትዮጵያስ የተኛ ዳሪ ሲሆኑ፣ ዛሬ እራት ተጋበዝን ብለው ጮቤ ሊረግጡ ሀገር ነበራቸው። ሰራተኛ ቀጥረው የሚያሰሩ ነበሩ። ሊቢያውያን ቁጥራቸው ከ3 ሚሊዮን አይበልጥም። ወደ 6 ሚሊዮን የሚኖረው ከሌላ ቦታ ሄዶ እነሱ ጋር ነው የሚኖረው። አስቡት፣ ከሊቢያ ህዝብ ቁጥር በላይ ሀገሩ ማሰራት ስለሚችል ወደ 6 ሚሊዮን። ግን እየተቃደሉ ያሉት እየተላለቁ ያሉት አሁን ሊቢያውያን ናቸው። 3 ሚሊዮኑ ያ ሁሉ ነዳጅ አልበቃቸው ብሎ ሰው ነው ጃፓን ነው የቀየረው እንጂ ጃፓን የተፈጥሮ ሀብት የላትም። ሰው ነው እስራኤል ነው የቀየረው እንጂ ሰው ከኢትዮጵያ ጋር እስራኤል ስትወዳደር የተፈጥሮ ሀብት የላትም። ስለዚህ እባካችሁ ኢትዮጵያ ስትፈርስ ቁጭ ብሎ ቤቱ ውሃም ይጠጣ የለም፣ ውሃም ይሞቅ የለም። የከፋ ነገር ሲመጣ ሁሉም ጋር እሳት የሚተፋ መሳሪያ አለ። መከላከያው ከተለያዩ ብሔረሰቦች የተውጣጣ ነው። እዚህ ጋር ቤተሰቡን ትቶ ነው የሄደው። እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ያክስቱን፣ ያጎቱን ልጅ፣ ባለቤቱን ትቶ ነው ድንበር እየጠበቀ ያለው። ስትገልበት እስከ መጨረሻው ድረስ በትዕግስት ይታገሳል ብላችሁ እንዳታስቡ። ግብፅም ብላ ነበር። መከላከያ አላቆም የግብፅን አመፅ ታሪድ ስኩዌር ሲጥለቀለቅ። ህዝብን ግን ከያዝን እንደ ቱርክ መከላከያው ቢነሳ እንኳን ህዝቡ ኖ ብሎ አንድ ላይ ይወጣል። ትልቁ ማሸነፊያ መንገድ ህዝብ መያዝ ነው። ህዝብን ካልያዝን መከላከያ አንይዝም፣ ፌዴራል ፖሊስ አንይዝም፣ የክልል ይዋል መያዝ አንችልም። መያዝ የምንችለው ህዝብን ነው። ህዝብን ካልያዝና ከገነፈለና በቃኝ ካለ ግድቡን ጥሶ ይፈሳል። ስለዚህ ጥንቃቄ ማድረግ ለሁላችንም ያስፈልጋል ብዬ ነው የማስበው። በዚህ አጋጣሚ አረብኛ ተናጋሪዎችን በጣም ላመሰግን እፈልጋለሁ። ሌላ የየፓርቲዎች እንትኖች ደግሞ አላችሁ። የራሳችሁን ፓርቲ ሰዎች የትኛውንም ወንጀለኛ ቢሆኑ የትኛውንም ክፉ ቢሆኑ እነሱ እንትን ትላላችሁ። ይሄ የታወቀ ነው። ኢትዮጵያ ውስጥ ወደ አንዱ አቅጣጫ ተለጥፎ ምክንያታዊ ሳይሆኑ ሐሳብ መግለጽ ያለ ነው። ሌላው ሚዲያዎች አሉ። እኔ ይገርመኛል፣ ሁልጊዜ ሚዲያዎች አሰልቺ አቀራረብ ነው የሚቀርቡት። ድሮ አንዳንድ የአዲስ አበባ ነዋሪዎች፣ አንዳንድ የባህር ዳር ነዋሪዎች፣ አንዳንድ የመቀሌ ነዋሪዎች እየተባለ እነዛ አንዳንድ ምሁራን እነዛ አንዳንድ ነዋሪዎች በወያኔ ጊዜ የጻፍኩትን ገብታችሁ በደንብ ተመልከቱት። ከ2014 ጀምሮ ተው፣ የራሳችሁን አፍ በራሳችሁ ጆሮ እየሰማችሁ አትሂዱ። ዛሬ ቆማችሁ ቢመስላችሁ እንደ ጸጉራሙቻ ባዶ ሆናችሁ ትወድቃላችሁ ያልኩትን በየቀኑ አይታችኋል። ኮሜንት እያረኩበት እየመጣላችሁ ነው። አሁንም እደግመዋለሁ። አንዳንድ ምሁራን፣ አድርባይ ምሁራን፣ አንዳንድ አድርባይ የሃይማኖት አባቶች፣ አንዳንድ አድርባይ አባቶች ሰብስባችሁ እንትን አትበሉ። ኢትዮጵያ አዝናለሁ እኔ ሽማግሌ እያጣች ነው። የገዳ አባቶች ገዳ ምን እንደሚል አውቃለሁ፣ በደንብ ጽፌበታለሁ። የገዳን ስሜት አውቃለሁ። የገዳ አባቶች ወለጋ ላይ ሰው ሲጨፈጨፍ፣ አጣዬ ስትቃጠል፣ ካራቆሬ ስትነድ፣ ሸዋሮቢት ሲመታ፣ የሰው ስጋ ከኦሮሞ አዳ ውጪ ሲበለት የት ነበራችሁ? የት ጋር ነበራችሁ? አዝናለሁ። ከዛ ከሚገርም ማህበረሰብ ወጣችሁ፣ ነገር ግን ለማውገዝ የወጣችሁ ሰልፍ ላይ ኦሮሞማ ይውደም ብለው ኦሮሞማ ሲነገራቸው ከነበረው ሁኔታ አንጻር ትርጉሙን ሳይገነዘቡ አንድ ሰው ጻፈው፣ ሁለት ሶስት ሰው ተሸከመው፣ አለቀ። ማአት መፈክሮች ግን ነበሩ፣ የታዩ መፈክሮች። ይሄንን መፈክር ሳታደንቁ ለማውገዝ ግን አንደኛው ናቸው። ሁለት ቦታ የኦሮሚያ ባንኮች ተመቱ ተባለ። ስንት ከተማ ፈርሷል። ነገር ግን የኦሮሚያ ባንክ ፊት ለፊት ቆመው አትነኩም ብለው ሰንደቅ ዓላማ ይዘው የተዋደቁ ሰዎች ግን አልጻፋችሁ። የፈሰሰው የኦሮሞ ደም ደሜ ነው ለሚለው ክብር አልሰጣችሁ። እኔ ማስታወሳቸው አባገዳለሁ። ባህር ዳር ሄደው ለመገርሳ አማራን ባይወድ ኖሮ ልጁን ለማይለውም ነበር ያሉት አባገዳ። እንደሱ አይነት አባገዳዎችን አውቃለሁ። በዚህ አጋጣሚ የቦረና አባገዳ የተሳተፈ አይመስለኝም። ክብር ይግባ። ኩራጅ አርሶ ኩራ አላየሁም። የተሳተፍክ አይመስለኝም።
ኩራ በእውነት ኩራ ጃርሶ ኩራ ኩራ ስካያት ኩራ ጃርሶ ኩራ ነው ስም የቦረና በገዳይ ተሳተፍ ካይመስለኝም ምትሳተፍም አይመስለኝም በእንደዚህ አይነት ሁኔታ ላይ ለማመስገን ነው የኦሮሞ ባህል ያለው ያላመሰገንከው ለመውቀስ አትሰብሰብ ትልልቆች አይደላችሁም እንዴ አባቶች አይደላችሁም እንዴ የሃይማኖት አባት ማለት ምን ማለት ነው ትርጉሙ ኢትዮጵያ ትውደም ኢትዮጵያ የምትባል ኤልዛቤል ናት ሚል ነው ወይስ የሃይማኖት አባት ተው ልጆቼ ብሎ የክርስቶስን መንገድ የነብዩ መሐመድን መንገድ የእስልምናን አስተምሮ የሚያስተምር ነው ዛሬ የሃይማኖት አባት እየተባለ የሚከበረው ምሳደብ ነው እኔ አዝናለሁ አዝናለሁ ለልጆቻችን ምን አይነት አገር ነው የምናስረክበው ጥሩ አይሆንብንም ግፍ አይሆንብንም ነገ አልሸባብ ቢመጣ እየገፋ ሶማሌን ተቆጣጥሮ ቢመጣ ተንደርድሮ መጀመሪያ የሚያርፈው ማለት ነው ተው ተው የሚፈስ ደም ነገ ይናገራል ነገ መልስ ይሰጣል በግፍ ሀገር እንዳትፈርስ ሀገር ማለት መጀመሪያ ህዝቡ ነው ኢትዮጵያ እስከመጨረሻ ኢትዮጵያ የሚለውስ ማለትም ሶሪያ ማልፈረሰችም አለኮ ሶሪያ ስሟ ሶማሊያ ማልፈረሰችም ስሟ አለ ሊቢያ ማልፈረሰችም ስሟ አለ ሰው ግን ፈርሷል ሰው ግን ሞቷል ሶሪያ ሊቢያና ሶማሊያ አልፈረሱ የዘመናት ታሪክ ያላት ኢትዮጵያ አትፈርስ ስሟን ይዛ ትቀጥላለች በየትኛውም ቦታ ላይ ግን ዋጋ አንክፈል እባካችሁ እስካሁን ሞትን እኮ ትግራይ ንድ ለ46 አመት ሀዘን ያልገባበት ቤት የለም በቃ የትግራይ አባቶች እናቶች ውጡ በቃ ብሏቸው እስቲ በቃ በሉና ራሳችሁን አዘጋጁ የኦሮሞ አባቶች እናቶች ውጡ አልተጠቀምንም ኦሮሞ ይሄን ያህል ሞተ እኛ አብረን ስንሆን እንደዚህ ሆነናል እርሻው የሚያርሰው ከሌ ነው እንዲህ የሚያርገው ከሌ ነው ዛሬ ጨሰኛ የለብ ዛሬ ሁለተኛ ዜጋ አድርጎ ሚዜ የለብ ኦሮሚያ ውስጥ እስቲ ኦሮሚያ ዛሬ ምትማረው በቋንቋ ምትዳኘው በቋንቋ ምክር ቤቱን ያዙት ሶስት ህጋዎች ህግ አስፈጻሚ ህግ ተርጓሚ ኦሮሞ እባካችሁ ምን አተን ነው ምን አተን ነው ኢትዮጵያ ያልታረሰ መሬት በጣም ብዙ አላት የሚያንቀሳቀስ ኃይል ቻነል የሚያደርግ ነገር ነው እንጂ የጠፋው ያልታረሰ ማት መሬት አለን እባካችሁ እንዲታረስ አድርጉት የሰው ኃይል ገና ከውጭም ጭምር ምናመጣበት ጊዜ አለ ሩቅ አይደለም ይቆጨናል በኋላ የሰው ኃይል የሚያስፈልገን ጊዜ አለ ይመጣል በቅርብ ጊዜ እኛ አንድ ከሆነ እኛ ከተሳሰብን እኛ ዘመናዊ አስተራረ ዘዴ ከጀመርን እኛ አፍከልቦንን ተሰናይን ተመንቀሳቀስ ከጀመርን ኢትዮጵያ ታድጋለች መፍቴው ላይ ባጭሩ መጣበታለሁ እዚህ ጋር ስለዚህ ሚዲያዎች ሚዲያ ሽተቱ ዝምብላችሁ አንድ አይነት አዝግ የሆነ አቀራረብ ይዛችሁ አትቀርቡ ሚዲያ ሽተቱ በትክክል የማህበረሰቡን ችግር አሳዩ ጋዜጠኞች የመንግስት ችግሩን አሳዩ የህትመት ሚዲያ ኤሌክትሮኒክስ ሚዲያ ሶሻል ሚዲያ ማስ ሚዲያ በተቻላችሁ አቅም ሚዲያዎች ተቀናይታችሁ የዚችን ሀገር ትንሳኤ ለማምጣት እስቲ በጎን ነገር አጉልታችሁ አውጡ ምታቀርቧቸው ሰዎች በሙሉ የናንተን በእናንተ ሳምባ የሚተነፍሱ ስታስነጥሱ ፎጣ ማይቀበሉ እናንተን የሚሸጡ ሰዎች አትሰብስቡ አለ ምሁር አውጡት በየዩኒቨርሲቲው አሉ አየር መንገድ ውስጥ አሉ የተለያየ ቦታ አሉ እና እነዚህ ስላሉ እባካችሁ በተቻለ አቅም ሚዲያዎች ሐላፊነታችሁን ብትወጡ ጥሩ ነው ኢትዮጵያ ሲዲሞክራሲ ባህላል ማለት ይሄ ከሲቪክ ኔግሌክት ጋር ከኢኮኖሚክ ዲፕሬሽን ጋር ከታይት ኦሪንተድ ቢሮክራሲ ጋር ከሲቪክ ፖለቲካል ካርቸር ከፓሮኪያል ፖለቲካል ካርቸር ከሰብጀክት ፖለቲካል ካርቸር አንፃር መተንተን ይቻላል ግን ግዜ የለም ስለዚህ ዲሞክራሲ ባህላል ማለት ተጽኖ እንደሚያሳድር የታወቀ ነው መደማመጥ የለም መስማማት የለም መከባበር የለም እዚህ ጋር ታያላችሁ ወያኔ የፈጠራቸው ትፋቶች እዚህ ጋር ታያላችሁ እዚህ ጋር ወያኔ የፈጠራቸው ትፋቶች ሲሳደቡታላችሁ አይግረማችሁ ታክሲስ ብትሄዱ ይሄን ነው የምታገኙት መኪና የነዳ ሰው በመስኮት ጭንቅላቱን አውጥቶ ሲሰዳደብ ነው የምታዩት ጥሩምባ ራሱ ስድብ ነው ክላክስ ስድብ ነው እብድ ካልሆነ ክላክስ አይነፋም ችግር ካላጋጠመ በጥሩምባ ነው ሁሉ ነገር በጉልበት ነው እለፍልኝ ነው ተዛዝኖ እንኳን መተላለፍ አይቻልም መጋጨት ነው አደጋው የሚበዛው ለዚህ ነው ሰው ተሸክመን ምንበር ከንቶች ነን ስለዚህ እኔ መጥፎ ነገሮች እዚህ ጋር ሲመጡ ሊገርመን አይገባም ምክንያቱም ያልዘራነውን አላጨድም ይሄን በደንብ አድርጌ ላስቀምጥላችሁ ከዛ የኢትዮጵያ ነባራዊ ችግሮች አባባሽ ምክንያቶች አው ይሄ ስራጥ አለ ስራጡ ላይ ይሁ ያፈናቀላችሁ እየጨመራችሁ የጎዳና ተዳዳሪ አለ በመቶ ሺዎች የሚቆጠሩ ሰዎች ያፈናቀላችሁ የጎዳና ተዳዳሪን ቁጥር የሴተኛ አዳሪን ቁጥር የስደተኛውን ቁጥር እየጨመርን ነው ስለዚህ እነዚህ ተዳልበው መጨረሻ ላይ ራሳችንን ይበሉናል ዛሬ ህንጻ ይሰራችሁ ዛሬ በኮራፕሽን
ይሄ ምንድነው ሙስና ይሉታል ግን ሙስና የሚለው ቃል አስቸጋሪ ነው በሬብነት ዛሬ በዝርፊያ ትልቅ ንጻ ያቆማችሁ ሰዎች እመኑ ነገ ይፈርሳል ያያችሁት ስታችሁት ታልፋላችሁ እንደነ አባይ ጻሃይ ገደል ውስጥ ቀርቡበታላችሁ እንደነ አስመላሽ ወለሰላሴ ገደል ውስጥ ቀርቡበታላችሁ እንደነ ሲዩ መስፍን ገደል ውስጥ ቀርቡበታላችሁ እንደ ስብሃት ነጋ ልጅን አስገድለ በፍርሃት እንትን ትላለ ምክንያቱም በፍርሃት ይኖርከው ገንዘብ የሰበሰብከው በፍርሃት ነው አሁን አይታችሁታል ይሄ ቅሌታ የሆነ ልጅን ተከስተን አስገድሎ እሱ ግጅ የሚሰጥ አሳፋሪ የሆነ ሰው ሰይ ከነሱ መማር አለባችሁ አሁን ያላችሁት ሊመስላችሁ ይችላል መናገር እንትን ማለት መፈከር ከከባድ አይደለም መንግስቱም ፎክሯል ንጉሱም ሰማይ ተራስ ንጉስ አይከሰስ ብለዋል ተራ በተራ ይደዋል ሰይ ከመፈከር ይልቅ ህዝቡን አንድ አድርጋችሁ መምራት የምትችሉበት እድል መምጣት አለበት መፍትሄው ላይ መጣበታለሁ ባጭሩ መንግስት ላይ በጣም ነው እንትን ምለው ሌላው ከሊቃን ከዝም ምን ይተበቃል ለመፍትሄ ሐሳቦች ሊድ የመፍትሄ ሐሳቦች ላይ ሲሄድ የመጀመሪያ የመፍትሄ ሐሳብ ማድረገው ነው ዓለም ተነስተውብናል መንግስት ሆይ ስማ ዓለም ስለተነሳብን ከቻይና መንግስት ጋር ግልጽ ያለ ንግግር ያስፈልጋል የቻይና የኢንዱስትሪ መንደር የገነባነውን ያህል የቻይና የመከላከያ ኃይል ያገር ለዓለምነት መጋፋት አይደለም አቅም ስላነሰን አይደለም ነገም ይመጣ ነገር ስላለ እነዚህ ሰዎችን ያስተጣጣቀው ሰፊ ኃይል ስላለ መቼም ከፍለን እንጨርሳለን የቻይና የኢንዱስትሪ መንደር ያለውን ያህል የቻይና የመከላከያ መንደር ኢትዮጵያን ሉዓላዊነት መጋፋት አይደለም በቃ ግብጽ ተሰልፋብናለች ብሪታንያ ተሰልፋብናለች አሜሪካ ተነስተታለች እየተላያያለ በደንብ ቻይና በተወሰነ ቦታ ደግሞ ከሩሲያ ጋራ ወታደራዊ ግንኙነት ማድረግ ያስፈልጋል አሰልጣኝ ብሎ ማስገባት ያስፈልጋል ዘመናዊ መሳሪያዎች እንዲያስገቡ ማድረግ ያስፈልጋል ሊነሱ የሚችሉ ጥቃቶችን አደጋዎች ሊመቱ የሚችሉ ዘመናዊ መሳሪያዎችን እራሳቸው ማኒፑሌት እንዲያደርጉ ጭምር ማምጣት ያስፈልጋል ስለዚህ የመጀመሪያው ነገር እሾህም በሾህ ስለሆነ የሀገሩ ጉዳይ እንዳለ ሆኖ ይሄን እኛ እንወጣዋለን በመከላከያው በተለያየ መንገድ እንወጣዋለን ነገር ግን በተቻለ አቅም ከቻይናና ከሩሲያ ጋር ጠንካራ የሆነ ወታደራዊ ትብብር መደረግና መታየት አለበት በአጭር ጊዜ በ15 ቀን ውስጥ ወታደራዊ ልምምድ ማድረግ ይቻላል ከባድ አይደለም ከኤርትራ ጋር አንድ ላይ ሆኖ በሁለቱ ሀገሮች ጥምረት ወታደራዊ ትብብር ኤርትራናኛ ህልውናችን የተሳሰረ ነውና እዚህ ላይ በጣም መምጣት አንደኛው መሰረታዊ የሆነ መፍትሄ ነው ሁለተኛው መፍትሄ የሃይማኖት አባቶች በሙሉ ይሰብሰቡና በተከታታይ ያውግዙ ሞትን ያውግዙ ገዳዮችን ያውግዙ ህብረተሰቡን እንዲተፋ በህብረተሰቡስ እንዲተፉ እነዚህ ሰዎች ሚዲያ ተሰጥቷቸው በተቻለ አቅም የሃይማኖት አባቶች ተቃቅፈው ይሄ ከሃይማኖታችን አስተምሮ ውጪ ነው የሚል ይስሩ ሲፈርስ ነገኮ አሁን የሰሰትነት ገንዘብ ነገ ገደል ይገባል ለማይረባ ነገር ፋሲል ለማሳየት ረጅም ሰዓት እንፈጃለን አይደል ማት ስፖንሰር አለ ባለ ሀብቶች ሀብታችሁ ከመጥፋቱ በፊት ስፖንሰር አድርጉ የሃይማኖት አባቶች መጥተው የሚያስተምሩበት ከማስተማር በላይ ማውገዝ በቃ ይሄ ኢትዮጵያዊነት አይደለም ሰው መግደል እንደዚህ ነው ማውገዝ በእስልምና ማውገዝ በክርስትና ማውገዝ በፕሮቴስታንት እምነት ማውገዝ በካቶሊክ በየእምነቱ በዋቄፈና ማስወገዝ የተተፋ እንደሆነ መናገር የሃይማኖት አባቶች ተቀራርባችሁ የሃይማኖት አባት ሽተቱ አንድ ሁለተኛ ሀገር ሽማግሌዎች የገዳ አባቶች ይያላችሁ ሁለሰው ምንድነው ገዳ ብቻ ነው እንዴ ያለው ሰብስቧቸው የሃይማኖት አባቶች ይነጋገሩ ይመካከሩ ከዛ በኋላ ያውግዙ ይሄኛ አይደለም የኛ አዳ አብሮ መኖር ነው አቃፊነት ብለን ገፊነት ማሳየት የለብንም ይሄን በግልጽ ተናግረው እኛ አቃፊዎች እንጂ ገፊዎች አይደለንም ይሄ አቃፊ የሚለው ቋንቋ ያስጠላኛል ምናምን በክነት ተደራይተ አቃፊ የሚለው ቋንቋ ሊያስጠላ አይችልም በረት ውስጥ እስካለ ድረስ ማቅፋል የሱ ነው ታርጋው ኦሮ ነው ታርጋው ትግ ነው ታርጋው አማ ነው ክልሉ አማ ነው ሁሉ ነገር በየረሰብ አለው በዚህ ውስጥ አክሰ ነው ትኖረው ተቀበልከም አልተቀበልኩ ሀገርህ ነው እውነተኛ ህግ እውነተኛ ስርዓት እውነተኛ ዜግነት እውነተኛ ኢትዮጵያዊነት እውነተኛ ህገ መንግስት ቢኖር ሁሉም ቦታ እኩል ነን ግን አሁን እውነት እኩል ነህ እኩል የስራ ድል ታገኛለህ መኪናህ በታርጋው ቁጥር በታርጋው ተለይቶ አይቆም በታርጋው ተለይቶ በጥይት አይመታም ስለዚህ ይሄንን ማሳየት መቻል ያስፈልጋቸዋል አባቶች ተገናኝታችሁ ምሁራን ሀገር ስትፈርስ ዩኒቨርሲቲ ውስጥ ቁጭ ብላ አታስተምርም በተለያዩ መስሪያ ቤቶች ውስጥ ሆነህ አትሰራም ተሰብሰቡ አሁን የአማራ ምሁራን ስብስብ ጥሩ ነው የኦሮሞ ምሁራን ስብስብ ጥሩ ነው በበረት እስከተደራጀን ድረስ
የግዴታ ለህልውናው ሲል ያንዳንዱ መፈራራት ስላለ ሙቹዋል ሰስፒሽን እርስ በርስ መጠራጠር ስላለ በብረት መደራጀታችሁ ጥሩ ግን ሰብሰብ በሉ ደግሞ አንድ ላይ ሆኑና በኢትዮጵያ ምከሩ ተው ይሄ ነገር ምን ይጣቀማል በሉ ተነጋገሩ ስንቀራረብ ወድ ለወድ መቀራረብ ይመጣል አስተምሩ ምሁራኑቱና አትደበቁ ምሁራዊ ትምክት ሸብቦ ያያዛችሁ አትደበቁ ውጡ በቃ ሀገር ስትፈርስ መጨረሻ ላይ አይደለም ተውትትኩ አሁን ውጡ አሁን ወደ ሚዲያ አክሰስ አግኙ ሂዱ ጋዜጠኞች ይሄን አድርጉ እያንዳንዱ ማህበረሰብ ደግሞ እኩል የሆኑ እንትኖችን ታስተናግዷቸዋላችሁ በስማም የሚሳደብ ሰው ካለ ሁሉም ከፍቶ ምን አለ ብሎ ያያል የህፃናት መጫወቻ የባልቴቶች መጫወቻ ነው የሆነው በጣም የሚገርመው ዩቲዩብ ከፍተው ባልቴቶች ምንም አይነት የፖለቲካ ዕውቀት የሌላቸው አንድ ማህበረሰብ አለው ብሎ የሚያምን ማህበረሰብ ቋንቋ ያለው ማህበረሰብ የዘመናት ታሪክ ያለው ማህበረሰብ የለም ብላ አንዷ ገልቱ ተለስተት እናገራለች ከዛ ለዛች ገልቱ መልስ ይስጣል ሰው ብሎክ ማድረግ ነው ቦታ ስለሰጣችኋት እኮ ነው የታወቀች የመጣችው አሁን እንትና ስማቸውን አልጠቅስም ነዚህ ገልቱ ሴቶች እንትን ይበሉ እነዚህ ጨርቃ ህፃናት መተው በሰው ላይ ቀልዱ ለምን እድል ሰጣችኋት የበሰሉ አይደሉም የተነገራቸው እንደሆነ ታውቃላችሁ መተው የሚተፉት ሰዋዊ አይደለም ውጭ ሀገር ከሆነ ነው የሚናገሩት እሱ ሀገር ሆኖ ነው ውጭ ሀገር የሚኖረው አሁን አትሳደብ ትሉኛላችሁ መጥፎ ቋንቋ ቃል ብጠቀም ደስ ይለኝ ነበር ውጭ ሀገር ሆኖ ነው የሚኖረው ይሄ ሁሉ ተውሳክ እንደፈለገ የሚለፈልፍ እኮ ሰው ሀገር ላይ ሆኖ ነው ውጣ የሚልህ ብርሃነ መስቀል አበበ ሰኝ ሰው ሀገር ላይ ሆኖ ነው ሰፋሪ የሚልህ ጠብደል ሰፋሪ እሱ ነው አይደለም ዜጋ እዛ አሁን ዜጋ ሆኗል ሰፋሪ እኮ ነው ሰፋሪ የሚልህ ጸጋይ ረጋ ሰራርሰ ሰፋሪ ይላል አሁን ደግሞ ህፃናት የነሱ አይነት መርዝ ትንንሽ እባቦች ደግሞ እንትን እያሉ ነው ስለዚህ ይሄ በጣም ያሳዝነኛል እንግዲህ መፍትሄው አንደኛው መፍትሄ ጸሎት ነው ከፍተኛ የሆነ ጸሎት ምህላ ሰላት ስግደት ወደ እግዚአብሔር መመልከት እኔ አልችልም እዚህ ውስጥ እስካለው ድረስ ትቼው ይሄንን ወጥቼ ወደ ጸሎት እስካልገባው ድረስ አልችልም በምን ልብ በምን የለሰለሰ ነገር ለእግዚአብሔር የተዘጋጀ ምን ነገር አለኝና ስለዚህ ይሄ አንደኛው ጸሎት ነው ጾምና ጸሎት እንውደቅ እንደ ጎንደር ጎንደር በከክላል እግዚአብሔር ፊት ጎንደር በመህል ላይ ታወቀ ነው ጎንደር ጎንበስ ሲል ነገሮች ሁሉ አልፈው አይታቸዋል ውደቁ እንደ ጎንደር ዝቅ በሉ ከዳር ዳር መላ ኢትዮጵያ የከፋ ነገር ሲመጣ ደግሞ ጎንደር የዛነው ያህል በመነሳት የሚችል የለም አይዞን ማንንም አያሸንፍ በሰላም ካልኖርን በስተቀር ማንንም ማሸነፍ አይችልም እንተላለቃለን እንጂ ማንንም ማሸነፍ አይችልም ይሄን በደንብ አድርጎ ማሳየት ይችላል መከላከያው ምኑ አብሮ ነው የሚዋጋው እኮ አንድ አይነት አይታችኋል ያቺ ሴት ጀግና ሴትና ወንድ ማለኝነት የለም ግን ጀግና በፊዚካል ጥንካሬ እንት ነው እንዴት አርጋ ማርካ ጎትታ ወሰደች አንበሳ ስንት ሴቶች ተኝተው ሲዋደቁ አፈር ውስጥ ራሳቸውን ደብቀው ለሶስት ቀን ከዛው ውስጥ ወጥተው ጀግነት ሲሰሩ ገድል ሲሰሩ አይታችኋል የደቡብ የተለያየ ማህበረሰብ ስለዚህ ጀግና ጊዜ ጀግና ሁኔታ ጀግና ቴክኖሎጂ ጀግና ብልህነት ነው ጀግነት ብልህነት ነው እንጂ ፉከራ ተራ ድንፋታ አሮጊቶችን ህፃናትን መግደል ይሄ ጀግነት አይደለም ፈሪነት ነው ቦቅቧቃነት የበታችነት ስሜት የሚወልደው በጣም አደገኛ በሽታ ነው የማይድን በጣም መጥፎ በሽታ እሱ ነው ስለዚህ እንውደቅ እግዚአብሔር ፊት እንቀራረብ እንነጋገር ብሔራዊ መግባባት እንፍጠር የትላንትናውን እንቅበረው ለማናችንም አልጠቀመንም ለማናችንም ልብስ አይሆንንም ልብስ ሆኖ አይሞቀንም አውልቀን አይበርደንም የትላንት ታሪክ መጥፎውን ለመተው ጥሩን ለመያዝ ብቻ ነው የታሪክ ትምህርት ወንደኛ መሰረታዊ ዓላማ ይሄ ነው ስለዚህ ይሄ ስለሆነ በተቻለ አቅም የትላንት ታሪክ ላይ እስክንስማማ ማድረስ ጀኑን ሆኖ የሚዋይ ትውልድ እስኪመጣ ድረስ እስቲ እንዝጋው ብለን የሃይማኖት አባቶችን በትላንት አንጣል በቃ የትላንት ታሪክ ለተወሰነ ጊዜ መጋጫ የሆኑ ፖይንቶችን እንተዋቸው ያልተስማማንባቸው ስለዚህ ከፊት ለፊታችን ያለ ማአት ችግር አለ እሱን ለመፍታት እንሂድ የምጣኔ ሀብት ባለሙያዎች ይሰብሰቡ ያክሙት ምጣኔ ሀብቱ የተለያዩ ምሁራን ይሰብሰቡ ፖለቲካውን ያክሙት ያሉብን የተለያዩ የተዳለጉ ችግሮች እንፍታቸው ይሄን ስናደርግ ብቻ ሰው መሆን እንችላለን እኔም ማዝ ነው በአንደኛው ክፍለ ዘመን እየኖርን ከ8 ቢሊዮን የዓለም ህዝብ ጋር እየተወዳደርን ወደ 200 ከሚጠጉ ሀገሮች ጋር እየተወዳደረ ከአለም በድህነት ታች ጠርዞ ነን በነባ ባህላችን ጠርዞ ነን
በአንደኛው ክፍለ ዘመን መብራት ማያገኝ ውሃ ማያገኝ በርካታ ማህበረሰብ ኖሩ። እጅግ አዋራጅ የሆነ ድህነት ቀይዶ ይዞን እውነት የችግራችን ምንጭ በረሰብ ነው? እውነት የችግራችን ምንጭ በልተው ማደር ያቃታቸው ከጆዳፍ ኑሮ የሚኖሩ ገበሬዎች ናቸው? እውነት የችግራችን ምንጭ ደሜ ደሜ ነው ብለው በየድንበሩ መጥተው ቤተሰቦቻቸው አጥንታቸውን የከሰከሱ ወገኖቻችን ናቸው? እነዚህ ናቸው ወይ የኛ ጠላቶች? እግዚአብሔር ያለ እግዚአብሔር ከአርያም ይመለከታል። እግዚአብሔር ይከፍላል። ዝም አይልም ዝም አይልም። ቢዘገይም የዘገየ ቢመስልም አይዘገይም። በሱ ሰዓት ውስጥኛ እንት ይለን ግን ይፈርዳል። ጦር አለ፣ ጩቡ አለ፣ አደገኛ የሆነ ጩቡ አለ። ጩቡ ግፍ አንዋል ለልጆቻችን መጥፎ ነገር ተተናንድ ለምናልፍባት ዓለም። ይሄው ህንድ አሁን በኮሮና ቫይረስ በከፍተኛ ደረጃ እየሞተ ነው። እኔ ማቃቸው ሰዎች በኮሮና ኢትዮጵያ ውስጥ ስንቶቹ ጥለው ነው ሀብታቸውን ጥለው ሳይናገሩ ታፍነው ለዘመናት ኦክሲጅንን በነፃ አይሰጠን አየርን በነፃ አይሰጠን እግዚአብሔር ወደ ውጭ ካርቦን ዳይ ኦክሳይድ እንድንተነፍስ ያደረገ ከጽዋት ጋር እንድንለዋወጥ ያደረገ በነፃ አይሰጠን እግዚአብሔር ይላል። ጥለነው ለምናልፈው ዓለም ትተናት ለምንሄዳት ምድር ይሄው ነው። ሁለት ጃኬት ነው ያለኝ የለኝም ኮሌጅ ጃኬት ሌላ አይታችሁ አጣቁ ሚዲያ ላይ አንድ አራት ሱሪ ያለ በቃ ምንድነው ሆዳችን ይችላል። ከዛ የበላነው ደሞ እኮ አይቀመጥም። የት እንደምንቀመጥ ሲዝቅ ብሉ ሽንት ቤት ስትወርዱ ዝቅ ብላችሁ አስቡ። ታች ስትወርዱ ተው ሰማይና ምድርን የሚያምላክ አለ። ስለዚህ ዘላለም ለማኖርባት ምድር አንተን ጠልቶ ሰው ፈልጎ ባልመጣበት ሁኔታ አንገዳደል። እግዚአብሔር ልቦና ይስጠን። ተመልከቱ ዋይፋይ አልተጠቀምኩም ዳታ ነው የተጠቀምኩት። ለምን እንደሆነ ታውቃላችሁ? መብራት ቢጠፋ ዋይፋይ ስለሚቋረጥ ዳታ ነው የተጠቀምኩት። ይሄን ያህል አስቤ ነው መዘጋጀው። ለዚህ ግን ትርፋለኝ? ለዚህ የሚከፍለኛል? የለም። ያሳደጉኝ አባቶች ሁለት አገን አለብ የሁሉም በህረሰብ እግዚአብሔር ሀገራችን ኢትዮጵያን ሰላም ያርጋት። እየወደቁ የሚጸልዩ አባቶችን እናቶችን ዱዓ የሚያርጉ ኡስታዞችን ዱዓ የሚያርጉ ምእመናን ሙስሊሞችን ምእመናን ክርስቲያኖችን በየእምነቱ የሚደረገውን ጸሎት እሱ ይስማል። ለነዚህ ምንም ለማያውቁ ህፃናት ሲል በየቤታቸው የሞቱ ላሉ አረጋውያን ሲል በዚህ ሰዓትኩ እኛ ቤት ውስጥ ሆነን ቀስቅዞን ጋቢ እንደረባለን። ድንኳን ውስጥ ሜዳ ላይ ያሉ ሰዎች አሉ ያለ ልብስ። እኛ ለአመትባል ዶሮ ለመግዛት አቅም ያላቸው በግ ለመግዛት ያላቸው እኛ እንገዛ። አንድ ዶሮ ነው ማርደው ከዛ በላይ አልገዛ። ግን ተዘጋጅቻለሁ ቢያንስ ዶሮ አንድ ዶሮ አርጂ እንትን ለማለት ተዘጋጅቻለሁ። እባካችሁ በዚህ ሰዓት ግን ገና ከሰው እጅ ምግብ ምጽዋት የሚጠብቁ ትላንት ቤት የነበራቸው ሰዎች ዛሬ ሜዳ ላይ ፈሰዋል። ይሄ ሆኖ ደግሞ በእኛ ነው። ምን አደረጉ? አክቲቪስት ቢናገር ቢሳደብ ፖለቲከኞች ቢሳደቡ እነዚህ ሰዎች አልወከሏቸው? እነዚህ ሰዎች አያውቋቸው? ወለጋ ያሉት ሰዎች ኦሮምኛ ብቻ ነው የሚናገሩት። ጭራሽ አማርኛ እኮ ማይችሉ አማራዎች አሉ። ምን አደረጉ? አክቲቪስት ቢናገር ፖለቲከኛ ቢናገር እነዚህ ሰዎች ምን ውስጥ አሉበት? ተናገሩልኛል። አያውቁም እኮ ሬዲዮ ስለመኖሩ ቴሌቪዥን ስለመኖሩ እኮ ማያውቋል። ቤታቸው ውስጥ ሌለ አይታችኋቸዋል። ምን አይነት አለባበስ እንደሚለብሱ አይታችኋቸዋል። ሰውነታቸው ከገላቸው ጋር እንዴት እንደተጣበቀ ሲያዝኑ ሲያለቅሱ። በእነሱ ቦታ እናንተ እናቶች አስቀምጡ። እኔ ሁሌ ሰቆቃ ሳይ እናቴን ደስ ወዳን ነው ማስተውሰው። እሷ ብታዝን እሷ ብታለቅስ ያንተ እናት እናት አሳድጎ ይሆን? ያለ እናት ያደጋችሁ ምንም ማድረግ አይቻልም። ግን እውነት እናት ያሳደጋችሁ ካላችሁ እስኪ እናታችሁን በነዛ ቦታ አስቀምጡ። የደከማ አባት ያላችሁ ሰዎች ካላችሁ ወይም አያት ያላችሁ ሰዎች ካላችሁ እስቲ አያታችሁን በዛ ቦታ አስቀምጡ። ወንድማችሁ ላይ ምናምን አሁን አንድ ወንድሜ ላይ የሚደርስ ተጽዕኖ አለ። የኔ ወንድም መሆኑን በመጠርጠር የሆነ መስሪያ ቤት ውስጥ በእርግጠኝነት በዚህ በኩል እንደማልደራደር አውቃለሁ። አልደራደርም። የኔ ወንድም በመሆኑ ተጽዕኖ የደረሰበት መሆኑን ደርሼበታለሁ። ለዚህ አስከፍላለሁ። በእርግጠኝነት ነው የምነግራችሁ። ወንድሜ ስለተነካ የተሰማኝን ያህል አልተኛውም። የሆነ ነገር ከሰማው በኋላ የተሰማኝን ያህል የእናንተ ወንድም አርጋችሁ ሌላውን አስቡ። የእናንተን እህት አርጋችሁ አስቡ። ልጅ አርጋችሁ አስቡ። ያን ይሰማችኋል። በእነሱ ጫማ ውስጥ ቆማችሁ አስቡ።
እግዚአብሔር ሀገሬን ኢትዮጵያን ሰላም ያድርጋት ብናገር አይውጣልኝ ምን አርጎ ይውጣልናል? እውነት ተኛላችሁ ኢትዮጵያን? ሙሉ እንቅልፍ እንደ ሰላማዊ እንቅልፍ እንተኛለን? ግን እንደዚህ ነበርንኛ? እኔ በደርግ ጊዜ አስተማሪ ነበርኩ። እንዲህ ነበር ሰሜን ላይ ከተነሳው እሳት በስተቀር ከዛው ነው ችግር የሚመጣው። እውነቱን ለመንግስቱ ለማርያም እዛ ከተነሳው እሳት በስተቀር በደርግ ጊዜ ምስራቅ ምዕራብ ደቡብ አንድ ነገር አልነበረም። መሃል መሃል ላይ የሚደረጉ የሽፍታ ግድያዎች አሉ። በተረፈ ግን ሰላም አድርጎ ማስተዳደር ይችላል ነበር። አንዳንድ ጊዜ አንባገነት የሚያስፈልግ ይመስለኛል። በልመና በልመምጥ አገር አይኖርም። የመንግስት የመጀመሪያ ስራው ህግና ስርዓት ማስከበር ነው። ሌሎቹ ሌሎች ስራዎች ናቸው። እንደ ተጓዳኝ ለምሳሌ በትምህርት ቤት ብናይ ተጓዳኝ ትምህርት የሚባላል እንደሱ ናቸው። የመጀመሪያ መንግስት ስራ ህግና ስርዓት ማስከበር ነው። ህግና ስርዓት ማስከበር ይችላልቻሉ ወይ? ህዝቡ የሚጠይቃቸው የመጀመሪያው ጥያቄ እሱ ነው። ይሄን ካላደረጋችሁ መንግስት መሆናችሁ ይቀራል። በመለማመጥ ሀገር አትቆምም። በመለማመጥ ሽፍታ ሽፍታ ነው። ወደ ሰላማ ህይወት ተመለስ ብትለው አይመለስም። የተቃኘበት ጥላቻ አለ። አይተናል እኮ በመለማመጥ ቢሆን ኖሮ ወያኔ ተቆም ነበር። ስንለማመጥ ስናባብል አፒዝመንት ፖሊሲ ስንጠቀም ሁለተኛ ዓለም ጦርነት የተነሳው ኔቨሌ ቻምበርሊን ሂትለርን በመለማመጡ ነው። ደጋግሞ ሲለማመጠው አንዱን ሀገር ሲለማመጠው ሁለተኛውን ሀገር ሲለማመጠው መጨረሻ ላይ ወደማይቀርለት ጦርነት ገባ። እኛ ምንድን ነው የሆነው? አፒዝመንት ለመመጣ ያስፈልግም ለሽፍታ ላፈነገጠ ኃይል ለመመጣ ያስፈልግም። እርምጃ መውሰድ ሲጀመር አሁን እነዚህ ሰዎች የሞት ሽረት አድርገው ተመልሰን ልግዛችሁ ነው። ለወያኔዎች አንድ ግልጽ ነገር ልንገራችሁ፣ እናልቃለን እንጂ እናንተ ተመልሳችሁ ኢትዮጵያን አትገዙ። በእርግጠኝነት ኢትዮጵያን ህዝብ እየዘረፋችሁ ንጻ እየደረደራችሁ ልጆቻችሁን አውሮፓ ውስጥ እያመናሻችሁ ዶላር እንደፈለገ ለልጆቻችሁ ለውሾቻችሁ ልደት ጭምር ውሮ ከተወለደች ድመታችን ዛሬ አንድ አመት ነው ያላችሁ ስደግሱ ነበር ስደልቁ ነበር። እሷ ኢትዮጵያ ተመልሳት መጣ። የድሮዋ ኢትዮጵያ ፊውዳላዊ ኢትዮጵያ ፊውዳላዊ ናት። በምንም ሎጂክ ተመልሳት መጣ። አንዳንዶቹ የድሮዋን ኢትዮጵያ የምትናፍቁ ትላላችሁ ተመልሳት መጣ። እንዲሆንን አማራው አትግደሉን አለ እንጂ ስራ እንኳን እኮ አልጠየቅም። ስራ የከለከላችሁት እኮ ስራ አልጠየቅም። ስለዚህ በደንብ ማሰብ ካልቻልን በስተቀር እንወድቃለን። እግዚአብሔር የሰማችሁትን በልቡናችሁ ያሳድር። ከኔ ጋር እስካሁን ለቆያችሁ ሁሉ እግዚአብሔር ክብርና ምስጋና ይስጥልኝ። ሌሎቻችሁም ተከታተሉታላችሁ። በዚህ አጋጣሚ እግዚአብሔር ለኔም ማስበውን ነገር ይርዳኝ ነው ማለት ነው።